እነሆ የምስራች 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችን እና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም ፎርምወርክ የሚገነቡት አፓርትመንቶቻችን በካሬ በ78000 ብር እየሸጥ እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ ቴራስ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማሟያ ያለው ዘመናዊ የገበያ ማዕከሎችና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር፣ ስቱዲዮ፣ ባለ 1፣ ባለ 2፣ ባለ 3፣ ባለ 4 እንዲሁም የንግድ ሱቆችን በመጮት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። የቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለሳይት ጉብኝት በ0935777763 ወይንም በ0935888874 ይደውሉ። ዲኤምሲ ሪል ስቴት። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተከበራችሁ የተወደዳችሁ የሀቅና ሳቅ ቤተሰቦች፣ እንግዲህ ለዛሬም በሳምንቱ አበይት ወቅታዊ ጉዳዮች ዙሪያ ሀሳቦችን እናጋራችኋለን። እንደሚታወቀው ዛሬ ከስፍራው ከቴድሮስ አያሌው ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀደም ብለን ደግሞ አንዳንድ ሀሳቦችን አጋራችኋለሁ። መልካም ቆይታ ይሁንላችሁ። እንደ መነሻ ልናወራበት ወይም እኔ ሀሳብ ላጋራችሁ የፈለግኩት የተለያዩ ሚዲያዎች በተለይ ደግሞ ቀደም ሲል ህወሓት በስልጣን በነበረ ጊዜ የህወሓትን ተላላኪነት ሲያስፈጽሙ የነበሩ ሚዲያዎች ዛሬም ወጣቶቹ ለሰላማዊ ትግል የጀመሩትን እንቅስቃሴ ለማደናቀፍ የተለያየ ተስፋ የሚያስቆርጥ ሀሳቦችን ወይ ደግሞ እነሱ የማይገለጹበትን ነገር ሲያንጸባርቁ እሰማለሁ እና በዛ ጉዳይ ላይ ትንሽ ሀሳቤን ላጋራ። ለነገሩ ዛሬ እንግዳ ማድረግ ባልችልም በሚቀጥለው ሳምንት ግን ቀጠሮ ይዣለሁ። ከራሳቸው አንደበት የምትሰሙት እውነታዎች ይኖራሉ። ትንታግ ወለዶ ይሰኛል የዚህ የወጣቶቹ ስብስብ፣ የሰላማዊ ትግል እንቅስቃሴ ቡድን ማለት ነው እና አብዛኛዎቹ እንግዲህ በተለያየ ምክንያት ህወሓት በትግራይ ህዝብ ላይ ያደረሰውን በደል፣ ጭቆና ያወቁ የተረዱ ምናልባትም እንደ ስርዓት እንደ መንግስት እንደ ፓርቲ አገርም ህዝብም ያስቀጥላል ብለው ያመኑበት ድርጅት ነበር ብለው አስበው አብረውት የታገሉ ወጣቶች ናቸው። ነገር ግን ጉዳዩ እነሱ ባሰቡትና ባለሙት ወይም ባቀዱት ልክ ትክክል እንዳልሆነ ሲገባቸው የትግራይን ህዝብ ከደረሰበት የጭቆና ስርዓት፣ በነገራችን ላይ ስርዓት የሚለው ቃል ራሱ አይገልጻቸውም። ምናልባት ህወሓትን ስርዓት ሳይሆን ገዢ መደብ ተብሎ መገለጽ አለበት የሚል ማሳሰብ ያላቸው ሰዎች እየተፈጠሩ ነው። እውነት ነው እንግዲህ ስርዓት ማለት አንድን ህዝብ ምናልባት ይዞት ከተነሳው አላማ አንጻር ከአንድ ምዕራፍ ወደ ሌላ ምዕራፍ ምናልባትም ከድህነት ወደ ተሻለ ብልጽግና ከድህነት ወደ ተሻለ የኢኮኖሚ እድገት ምናልባትም ሰላም ካልነበር እዛ አካባቢ ወደ ሰላም የሚያመሩ እንቅስቃሴዎችን የሚያደርጉ ስራዎችን የሚሰሩ አካላት ናቸው የለውጥ አካላት ወይም የለውጥ ስርዓት የሚባለው። ነገር ግን ለሀምሳ ዓመታት ከድህነት ወደ ድህነት እያቆረቆዘ ከሰውነት ውጭ ያደረገውን በተለይ ደግሞ ወጣት የሌለበት ሀገር ለመፍጠር እስከ መፈለግ ድረስ የሚመስል እንቅስቃሴ የሚያደርግን ህወሓትን ስርዓት ብሎ ወይም ፓርቲ ብሎ መግለጽ ልክ አይደለም የሚል እንቅስቃሴ የጀመሩ ሌሎችም አስተሳሰቦች የሚያንጸባርቁ ትውልዶች ተፈጥረዋል። ትንታግ ምናልባት ብዙዎቻችን በፌስቡክ ገጻቸው ማየት እንችላለን። ሰላማዊ ትግል ለማድረግ ምንም አይነት የትጥቅ እንቅስቃሴን የማይደግፍ የትጥቅ ሀሳብም አደረጃጀትም የሌለው ህዝቡን ወደ ሰላም በተለይ ደግሞ አሁን ካለው ወደ ተሻለ ሰላም ወደ ዲሞክራሲ አይቶት ማያቅ ዲሞክራሲ ሀሳብን በነጻነት የመግለጽን ዲሞክራሲ ለማራመድ ለመቀየር የሚደረግ እንቅስቃሴ እንደሆነ ራሳቸውም ካስቀመጡት በተለይ እንደ አላማ አድርገው የተነሱት የመዳረሻ ግባቸውን ብለው ካስቀመጡት ሀሳብ መረዳት ይቻላል። እነዚህን ወጣቶች በሚቀጥለው ሳምንት እኔ እንግዳ አድርጌ ያቀርባቸዋለሁ። ነገር ግን ሰሞኑን እነሱን በማይመጥን ወይም እነሱን አላማቸውን ለማደናቀፍ በሚመስል ብቻ ሳይሆን በሆነ በታጠቁ የህወሓት ተላላኪ ሚዲያዎች አሁንም
የነሱን ስነ ልቦና ለመስበር እንቅስቃሴያቸውን ለመግታት እየተደረገ ያለ እንቅስቃሴ አለና ምናልባት ወጣቶቹ ይሄንን ጉዳይ ተረድተውታል ብዬ አስባለሁ። ያዩታል፣ ይመለከቱታል ሚዲያውንም በተደራጀ መንገድ ከህዝቡ ለመነጠል በተለይ ለውጥ ደጋፊው አላማው ይሄ ነው እንዴ ብሎ ወደ ኋላ እንዲያፈገፍግ የሚደረግ ጥረትም እያየን ነውና ይሄ ነገር እኔ ብቻ ካልገዛው እኔ ብቻ ነኝ ልክ የሚለውን አስተሳሰብ እንደውም በተግባር ያየንበት ወቅት ቢኖር አሁን ነው። አሁን አንዳንዶቹ ሚዲያዎች ያው የህወሓት ተላላኪ የምንላቸው ሚዲያዎች ከተለያየ አካባቢ በሚደርሰን መረጃ መሰረት የእኛ ምንጮች እንደሚነግሩን የእኛ የራሳችን ፍንጭ እንደሚያመላክተው እያሉም ይገልጿቸው የተለያዩ ያሰማሯቸው ምንጭና ፍንጭ እንዳሏቸው እየነገሩን ነው። ሌላው አካል በዚህ መንገድ ሲደራጅ ግን ሌላ ስያሜና ሌላ ተለጣፊ ምናልባትም ወጣቶቹ እንደፈለጉ አላማቸውን ለማሳካት እንዳይደረግ ተደርጎ የሚደረግ ዘመቻ እያየን እየሰማን ነው። ምናልባት ዛሬ ሌላ ቀን ነው። ትላንት ባደረጉት መንገድ ዛሬን እሱን መድገም እንደማይቻል ማወቅ ይጠበቅባቸዋል ብዬ አስባለሁ። ምክንያቱም የዚህ የትንታግ ወለዶ እንቅስቃሴ እኔ ከሶስት አራት ዓመት በፊት ፊት ለፊት ወጥተን ህወሓት የትግራይን ህዝብ እስከ መጨረሻ የማጥፋት አላማ ያነገበ ተላላኪ እንደሆነ ስንናገር ስለነበር እሱን ነገር አስቀጥለው ልክ መሆኑን አረጋግጠው እውነታውን ወደ ህዝብ ለማድረስ ታጥቀው የተነሱ ወጣቶች መሆናቸውን ስለማምን እኔም የነሱን እንቅስቃሴ ሰላማዊ እንደሆነ ስለማምንና ስለምደግፍ ነው ዛሬ ከእነሱን ትግላቸውን ለማደናቀፍ ለማኮላሸት ከሚደረግ እንቅስቃሴ እንዲታቀቡ መናገር የፈለኩበት ምክንያት ሰሞኑን ይህንን እንቅስቃሴ ለመክተት የሚደረግ ታሪክ ስለሰማው ነው። ምናልባት ቀደም ሲል ለመግለጽ እንደሞከርኩት እንቅስቃሴው ላይ እንደውም ሴቶችም ስለሌሉ ለዛም ይመስለኛል እኔ ቀድሜ ሴቶችን ወክዬ የትንታግ ወለዶ ሀሳብ እየደገፍኩ ያለሁትና ትንታጎች ግን እርግጠኛ ነኝ ህዝባችሁን ወደ ተሻለ ነገር እንደምታሻገሩ ተስፋ እናደርግባችኋለን። ከዚህ በኋላ ትግራይ በመሳሪያ ትጥቅ ወይም ደግሞ በመሳሪያ ኃይል የሚለወጥ የሚመጣ ሰላምም የሚመጣ ለውጥም መኖር እንደሌለበት አምናችሁ ሰላማዊ እንቅስቃሴ ልታደርጉ የወሰናችሁ ወጣቶች ስለሆናችሁ ሁላችንም ከጎናችሁ ነን፣ ሀሳባችሁን እንደግፋለን። ህዝባችንን በሰላማዊ መንገድ ወደ ተሻለ ነገር ለመቀየር ትላንት እንደጀመር ነው ዛሬም እንቀጥላለን። ይህንን ማለት ስለምፈልግ ነው። ለትንታግ ወለዶ በቅርቡ በሪፖርተር ጋዜጣ የወጣ ትንታግ ወለዶ ወክሎ ቃለመጠይቅ የሰጠ ሰው እንዳለ መነሻ አድርገው ነው እነዚህ የህወሓት ተላላኪ ሚዲያዎች ሲናገሩ የሰማሁትና ከትንታግ ወለዶ አባላት እንደደረሰኝ መረጃ ከሆነ ማንም የትንታግ ወለዶ ተወካይ ሆኖ ትንታግ ወለዶን የመሰረቱ ወጣቶች ውክልና ሰጥተውት ለሪፖርተር ጋዜጣ ቃለመጠይቅ የሰጠ ሰው የለም ወይም አካል የለም። ስለዚህ እንደ ትላንቱ ህወሓቶች ራሳቸው እጃቸው ቢያጥርም ተላላኪዎቻቸው ግን ዛሬም በተለያየ መንገድ እጃቸውን አስረዝመው ይህንን ታሪክ ሰርተው ሊሆን እንደሚችል እገምታለሁ። ምናልባት ማን ነው ምንድን ነው የሚለውን ነገር ከራሳቸው በሚቀጥለው ሳምንት ከምናቀርበው የትንታግ ወለዶ ተወካዮች የምንሰማ እውነታዎች ይኖራሉ። ነገር ግን እስከዛ ግን የሪፖርተር ጋዜጣ በትንታግ ወለዶ ስም የቀረበውን ሀሳብ ግን የትንታግ ወለዶ አላማና ሀሳብ እንዳልሆነ ከራሳቸው አንደበት በደረሰኝ መረጃ መሰረት እንድታውቁት ስለምፈልግ ነው። ምናልባት በተለያየ መንገድ ይህንን ሚዲያ የምትከታተሉ ይሄ መልእክት ደግሞ ወደሚመለከተው የህብረተሰብ ክፍል እንዲደርስ ምጥሩ እንድታደርሱላቸው እፈልጋለሁ። ይቅርታ፣ ነገሩን ወደ ተነሳበት አላማ እንዳይደርስ ለማኮላሸት የሚያስቡትን በዚህ ልክ መታገል ስለሚጠበቅብን ነው። ይህንን ትንታግ ወለዶን በመደገፍ ደግሞ ህዝባችንን ወደ ሰላማዊ እንቅስቃሴ ለማሻገር ወደ ሰላማዊ ህይወት ለመመለስ ከጎናቸው ትሰለፋላቸው ብዬ ተስፋ አደርጋለሁ። እውነተኛ የትግራይን ህዝብ ለውጥ የምትፈልጉ እውነተኛ የትግራይን ህዝብ ወደ ሰላማዊ ህይወት መመለስ እንፈልጋለን የምትሉ አካላት በዚህ ልክ ትውልዱን በመደገፍ ሀሳብም በማጋራት
ህዝባችንን በተለይ ደግሞ ግዚያ አስተዳደሩ የተሰጠው ስልጣንና ኃላፊነት አለ። በዚህ በፕሪቶሪያው ስምምነት መሰረት ይህ ስልጣንና ኃላፊነቱ በክልሉ የሚገኙትም ይሁን ሌሎች የህዝቡን ወደ ተሻለ መንገድ ወደ ተሻለ ምዕራፍ እናሻግራለን የሚሉ የፖለቲካ ፓርቲዎችን ለምርጫ ማዘጋጀት ስለሆነ እነዚህ የትንታግ ወለዶ መስራቾች ደግሞ በፓርቲ ተደራጅተው ይምጡ፣ አሁን ባሉበት ሁኔታ ያለውን የግዚያውን አስተዳደር ይደግፉ፣ ግዚያ አስተዳደሩ ህዝቡን ወደ ተሻለ ምዕራፍ የማሻገር ስልጣንና ኃላፊነት እስከተሰጠው ድረስ እንደ ወንጀል ሊቆጠርባቸው ስለማይገባ አጠገባቸው በመቆም ከጎናችንን በማለት መደገፍ ያለብንን በመደገፍ ወደ ሚፈልገው እነሱ ወደ ተነሱለት አላማ ለማሻገር መደገፍ ያስፈልጋል ብያምናለሁ። ምናልባት የግዚያ አስተዳደሩን በመደገፋቸው ወይም ከግዚያ አስተዳደሩ ጎን የተሰለፍን ወጣቶችን በማለታቸው ብቻ እየደረሰባቸው ያለውን ጫና እየሰማን ነው። ነገር ግን ግዚያ አስተዳደር ህጋዊ የሆነ በፌደራል መንግስት ስልጣን የተሰጠው ኃላፊነት ደግሞ የማስፈጸም ግዴታ ያለበት ለማስፈጸምም የክልሉን ህዝብ ይዞ መሻገር እንዳለበት ወይም ለማሻገር የክልሉን ህዝብ ወጣቱን ይዞ መሻገር እንዳለበት የሚያምን እንደሆነ እናምናለን። ለዚህም ትንታግ ወለዶ የግዚያ አስተዳደሩን እንቅስቃሴ መደገፉ እንደ ወንጀል ሊቆጠርበት እንደ ወንጀል ሊታይበት እንደማይገባ በተለይ ደግሞ በእውቀት ለተደግፏቸው የሚገቡ ወጣቶች ናቸው። ይሄ ጉዳይ በእርግጠኝነት የክልሉ ህዝብና የክልሉ ተወላጆች ብቻ የሚመለከት አይደለም። የፌደራል መንግስትም ሆነ የኢትዮጵያ ህዝብ እነዚህን ወጣቶች በመደገፍ ወደ ተሻለ ምዕራፍ ማሻገር ያስፈልጋል። ምክንያቱም አንድ አካባቢ ያለን ችግር የኔ አይደለም ብለን መተው እንደማንችልና እንደማይገባም ከዚህም ቀደም ተነጋግረንበት አውርተንበት ስለምናቅ እስካሁንም ያለው ሁኔታ እየተደጋገፈን የመጣንበት ነገር እንደሆነ ስለምናምን ዛሬም ትግራይ ውስጥ ያለውን ትውልድ ብዙዎቹ የህወሓት ተላላኪ ሚዲያዎች ዛሬ ላይ ስላሉት ወጣቶች ማጥቃትን ብቻ አይደለም እየሰሩ ያሉት፣ ቀጣዩ ትውልድም እንዳይነሳ የነሱንም ፍላጎት እስካላሳካ ድረስ የህወሓቶችን ከሞት ማስነሳት ሬሳውን ከመቅበር ይልቅ ከሞት እንዲነሳ ከመፈለግ የሚመነጭ ተቃውሞ ነው የምናይባቸውና ይህንን አድርገዋል ማለት የሚቀጥለው ትምህርት ያጣው ትውልድ፣ ሰላም ያጣው፣ ምናልባት ህክምና ያጣው አሁንም በአካል ጉዳተኞቹ ህይወት ታሪክ ውስጥ ያለውን እውነታ ብንመለከት በጣም በሚያሳዝን ሁኔታ እነሱን ለመርዳትና እነሱን ካሉበት ችግር ለማውጣት ከሚደረግ እንቅስቃሴ ይልቅ ሰላማዊ ትግልን የሚመሰርቱ ወጣቶችን ስነ ልቦና ሞራል መጉዳት ላይ የተሰማሩ እንደሆኑ ማየት ችለናል። እና ከዚህ አንጻር ወጣቶቹን መደገፍ ያስፈልጋል። ትንታግ ወለዶ ስያሜያቸው ነው። አላማ ግብ ፌስቡካቸው ላይ ያስቀምጠውታል። እንደውም በህቡ የተደራጁ ብለው ሲገልጿቸው ሰምቻለሁ። እና አደባባይ ላይ የወጣ ማንነት ነው ያላቸው። ፌስቡክ ገጽ አላቸው። በተለያዩ ሰዎች ሀሳብ የሚንሸራሸርበት የፌስቡክ ገጽ አላቸው። ምናልባት አቅም ሲኖራቸው ደግሞ ወደ ሌላ የተሻለ ራሳቸውን የሚያደራጁበት የሚገልጹበት የሚያስተዋውቁበት ምዕራፍ ይሻገራሉ ብዬ አስባለሁ። ህቡ የሆነ እንቅስቃሴ አይደለም። እንደ አስፈላጊነቱ ምናልባት ከመስራቾቹም ጋር መገናኘት የሚቻልበት ነገር እንፈጥራለን። ምናልባት በሚቀጥለው ሳምንት እንግዳ አደርጋችኋለሁ ብዬ ቃል ገብቻለሁ። ይህንንም ለማሳካት እጥራለሁ። ለዛሬ እንግዲህ በትግራይ አካባቢ ስላለው የትንታግ ወለዶ እንቅስቃሴ ያሉ እውነታዎች ይህንን ካልኩኝ፣ ዛሬ ሁሌም እንደምናደርገው ከባልደረባዬ ቴድሮስ አያሌው ጋር ከስፍራው በሚያደርሰን መረጃ ዛሬ ፕሮግራማችንን እንቀጥላለን። ትንሽ ረፍት አድርገን እንመለሳለን። መልካም ጊዜ ይሁንላችሁ። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልን። ጤና ይስጥልን ናችሁ? እንዴት ነህ ቴዲ? ሰላም ሰነበትኩ? የተጠፋፋን አለን አለን። አቤ እንደምናለሽ? ይመስለኛል አቤ የኔን መንበረ ስልጣን በመጋፋት ሰሞኑን ከእሱ ጋር አዲስ አበባ ቆይታ እያደረጋችሁ ስለነበር ነው እኔ ትንሽ ጠፋ ያልኩት። በተጨማሪ ደግሞ አንተም እንደዚህ ጥናቶች የምታካሄድባቸው አካባቢዎች ሰፋ አድርገሃል። ከወሎ አካባቢ ወጣ ብለህ በጎንደር የነበረህን እንቅስቃሴ አውቃለሁ ሰምቻለሁ። እና እስቲ እንደው ያለውን ሁኔታ ከስፍራው አድርሰን ቤት ብትጀምር ደስ ይለኛል። ምናልባት በወሎ አካባቢ የነበረውን እየነገርን ስለነበር
በጎጃም በጎንደር የነበረውን እንቅስቃሴ እስቲ የዳሰስከውን የታዘብከውን ያገኘውን እውነተኛ መረጃ እስቲ አድርሰን። መልካም። እሺ አቤ፣ ውድ የአቅና ሳክል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን። ያው እንግዲህ ሰሞኑን አንቺም ጠፍተሻል፣ እኔም ያው አሳሳይን አስፍቼ ጠፍቻለሁ ከቤተሰቦቻችን። እንግዲህ የማያልቀው መንገድ ነው ምለው እኔ የዚህ የመቶ ተራሮች ዘመቻ ወደ መቶ ገዳማት የተቀየረ ነው የሚመስለው። እንግዲህ የድራማው የተዋናዊ ዋናው መሪ ዘመነ ካሴ ነው። አርዕስት ለማውጣትና አጀንዳ ለመስጠት ያው እንግዲህ ከወያኔ ያገኙት ልምድ ስለሆነ በየጊዜው አጀንዳ እየሰጡ በአስነጋሪዎቻቸው አንዴ ሙቻለሁ፣ አንዴ ገዳም ገብቻለሁ፣ አንዴ ኑሬያለሁ እያሉ ያው ይቦተልካሉ። ዋናው ዋናው ሂዶ ሂዶ ግን የሚያርፈው የአማራ ሕዝብን ስቃይና መከራ ማብዛት ነው። በአማራ ሕዝብ ስቃይና መከራ እንግዲህ ደስታቸውን እያገኙ ያሉ ሰዎች አሉ። ከእንደገና ደግሞ ህይወታቸውን ደግሞ እየመሩ ያሉ ሰዎች አሉ። ነገር ግን ዛሬም የአማራ እናቶች ያለቅሳሉ። የአማራ ህጻናት ከትምህርት ገበታቸው ተገድበው ነው ያሉት። ሰው ሰልጥኖ ወደ ተሻለ ማህበረሰቡን ህዝቡን ሲጠቀም ይታያል። እነሱ ጭራሽ ያለውን ምድል እያሳጡት ነው የሚገኙት። በተለይ ማህበራዊ ጉዳዮች ላይ ከትምህርት ገበታ ከታገደ እንግዲህ ቆይቷል። እንዲሁም ደግሞ መንገድ ስራዎች፣ የተለያዩ ጤና ተቋሞች በመዘጋታቸውና በመንገድ በመስተጓጎሉ ምክንያት በርካታ ህዝብ ለጤና ችግር ተጋልጧል። በመንገድ መስተጓጎል ወላዶች ይሞታሉ። ራሳቸው ደግሞ የሚገርምሽ ያንን ችግር ፈጥረው እንደገና ደግሞ መልሰው መንግስትን የሚያማሩበት ነገር ነው ያለው። ብልጽግና ነው እንዲህ ያደረጋቸው ይላሉ። ዞሮ ኋላ ቀርነትን እየሰበኩ የሚገኙ የደናቁርት ስብስብ ናቸው። ይህንንም ደግሞ በተግባር ማሳየት ይቻላል። አንደኛ ሰሞኑን ጠፋሁ ካለ ጊዜ ጀምሮ አንድ ጊዜ በውጭ በዲያስፖራ ሚዲያቸው ስሙን መጥራት ካስፈለገ ዘመድኩን በዘመድኩን በኩል ቀርቦ በቃ ትልቅ ድል እንዳገኙ፣ ትልቅ ምርምር እንዳገኙ፣ ይሄ የቢጫ ወባ ርጭት የሚያካሄዱ አሉ፣ የገጠር ቢጫ ወባ ሲከሰት እና ያን መስለው ቀርበው ሳይንቲስት ነን ብለው እንግዲህ አንዲት እንግዲህ ባሩድ አጠራቅመሽ በልጅነታችን ባሩድ እናጠራቅምና የሆነ ነገር ስታፈነጁ ወደ ሰማይ ይስፈነጠራል እና በጣም እንግዲህ ቀላል ነው ይሄ። ምንም ሳይንስም ማቲው ምርምርም ማቲው ነገር ነው ማፈንዳት ማለት ነው። እና አሁን እሱ ነው እንግዲህ ነጻ ሊያወጡት ይህን ህዝብ። እኔ በምን ያክል ቢንቁት፣ በምን ያክል ቢያዋርዱት፣ ይህንን ደግሞ እህ ብለው የሚሰማው ትውልድ ነው የሚገርመኝ። ምክንያቱም አሁን ያለንበትን ዘመን ብዙ ነገሮች ቅርባችን ነው። እኛ ወደ ቴክኖሎጂው አንቅረብ እንጂ ቴክኖሎጂ ወደ እኛ ስለመጣ ዓለም የደረሰበትን ነገር ማግኘት በመረጃ ደረጃ በጣም ቀላል ነው እና ይሄ ሰውዬ ብረት ለበስ ብረት የሆነች በብየዳ ቤት የምትሰራ ጥቁር ቀለም ላንትረስ ተቀብቶ ከሆነ ጨፈል ሲሉት እንግዲህ በዚያ ይሄ ድል ይልሻል። እዛው ላይ ይሄ ድል የአማራን ህዝብ ነጻ የምታወጣው ሮኬት ናት። M13 ነው ምናምን በቃ ሁሉም ዘላለም 13 እንደዛ አይነት ነገር ነው የሚለው ንግግሩ ላይ ካየሽው እና ምን ያክል ህዝቡን እንደናቁት ነው የሚያሳይሽ። በዚህም ይህንን አጉል ተስፋ እየሰጡ አጉል ትረካ እየተረኩለት አደናቁሮ ለመግዛት ነው ለማኖር ነው የሚፈልጉት። እንግዲህ የአማራ ህዝብ እውነት መጀመሪያም ችግር ነበረበት ወይ? ችግሩስ ፈጣሪ ለማን ናቸው ካልነ እንግዲህ ከገባን እነ ዘመነ ካሴ ከዚህ በፊት እውነቱን ካወራ ነው የብአዴን የወጣት ሊግ ነው፣ ፕሬዚዳንት ነው እንደ አማራ። እነ ሀብታሙ አያሌው የኢትዮጵያ የኢህአዴግ የወጣት ሊግ ነው።
አብዛኛው ባአድን እንደውም ይሉሻል። ባአድን እኮ ራሳቸው ናቸው። ባንደ ባአድን የፈረሰ ድርጅት ያለቀለ ድርጅት ያነሱልሻል። ምክንያቱም ከውስጣቸው ስላለ ማለት ነው። እና ባአድን እንኳን መቼ እንዳከተመለት እየታወቀ ራሳቸውን ባአድን ሆነው ያሳለፉት ሰዎች ዛሬ ህዝቡን አደናቁረው በዛ በውሸት ትርክትና በውሸት እንትን እናኖረዋለን ነው እያሉ ያሉት። እና የዘመቻ ስያሜያቸውም ብዙ ነው። የመቶ ተራራ ዘመቻ ይገለጥ እንግዲህ መጀመሪያ ታወጀ፣ ከዛ ደግሞ ጥፋሉ ሽሹ አሉ። ከሸሹ በኋላ ተሰወረ፣ በአስነጋሪዎቹ ሙቻለሁ አስባለ፣ ሙቷልም እንዲባል እንዲታመን ተደረገ። ነገር ግን መንግስት ያውቃል። እውነት ለመናገር የመንግስት አካል ጠንቅቆ የት ቦታ እንዳለ የት እንደተደበቀ ይታወቃል። ነገር ግን እሱን ገድሎ ማንም ጀግና ማድረግ ምክንያቱም ተዋግቶ አይሞትም። እሱ ምንጊዜም እየተደበቀ ወጣት እያስጨረሰ ህዝቡን ለስቃይ እየዳረገ መኖር ነው የሚፈልገው። ሌላው በሲቪሊያንስ ማመካኘትና የኤክስ ዘመቻ እንግዲህ እንደምታዩ ድሮን ጥቃት እንደዚህ ከሆነ የጥቃቱን ማዕከል ሲቪሎች ናቸው እየተባለ ይነገራል። እንግዲህ በዛው በጎጃም አካባቢ አሁን እዚህ ጋር ሰው አይጎዳም አይደለም፣ ሲቪል አይጎዳም አይደለም። ችግሩ የእነሱም ዩኒፎርም የላቸውም፣ የሞቱ ሲቪሊያንስ ናቸው፣ ሲገሉ ደግሞ ጀግና ናቸው። አሁን የገጠመውም ከዚህም በፊት በጁንታው ጊዜም ታስታውሽ እንደሆነ የገጠመው ችግር እሱ ነበር። አሁንም ተመሳሳይ ሲሞቱ ሲቪሊያንስ፣ ሲገሉ ደግሞ ጀግና ሆነው በቃ ያዙ ይለቀቁ ነው የተያዘው ነገር። ይህን ደግሞ ህዝቡ ጠንቅቆ ያውቃል። እውነት ለመናገር አሁን በአማራ ክልል ላይ የትም አካባቢ ብትሄጂ የእነዚህ ልጆች የጥፋት እንቅስቃሴ አውቆታል። ለዛም ነው ከጀግና ኢትዮጵያ መከላከያ ሰራዊት ጋር በመሆን በጎጃምን ብትይ፣ በጎንደርን ብትይ፣ በወሎም፣ በሸዋም፣ በሁሉም አካባቢ አሁን የመከላከያው ትግል ገብቶት ይሄ የሀሰት ፕሮፓጋንዳ የልክ የውሸት አሙረኛ አይነት ነገር ነው። በቃ ሁሌም ቀበሮ በላብኝ ድረሱልኝ እያለ እየጮኸ፣ ነገር ግን የእውነተኛው ቀበሮ ሲመጣ ማንም አልደረሰለትም። መጀመሪያ ሲጮህ የነበረው በውሸት ነበር እና ልክ የውሸት አሙረኛ ታሪክ ነው አሁን ልጆቹን የገጠማቸው። ስለዚህ ህዝቡም አውቋል። እንግዲህ የነዘመነ ታሪክ ማዕት ነው። በአንድ እንትን እንዲህ በአንድ ፕሮግራም የምንጨርሰውም አይደለም። ነገር ግን የመቶ ተራራው ዘመቻ የመቶ ገዳማት እንቅስቃሴ ነው ሲያደርግ የከረመው። በገዳማት ነው ሲሸሸግ የነበረው። ቤተ ክርስቲያንን፣ አብያተ ክርስቲያንን በነገራችን ላይ እንደ በዚህ እንደ ጽንፈኛው ቤተ ክርስቲያንን ያራከሳት የለም፣ በእሷም ስም የነገደባት የለም። ትልልቅ መስቀል አንገታቸው ላይ አድርገው ቤተ ክርስቲያንን አጸዱን መንካት ቀና ብለሽ ማየት የማይቻለውን ፈርሃ እግዚአብሔር ተሞልቶበት የሚቆምበትን አውደ ምሕረት እንደነዚህ ልጆች ያረከሰው የለም። ግሸን ላይ ያየሽው ነው። ባለፈው መመናኑ የሄደው ለግሸን ምጽዋት ሊሰጥ ነው፣ ግን ምጽዋቱን እነሱ ሰብስበው በኋላም እንደገና በባንክ የተቀመጠን ብር እንደዛ አድርገው ዘርፈው የሚገርምሽ ያነ ብር የቤተ ክርስቲያኗ ብር ነው። በቀጥታ የሚገርምሽ ነገር ያ ብር ደግሞ የግሸንን ከደሴ ጋር ከዚህ ከተለያየን እናትና ልጁ እዛ ከወንዙ ጀምሮ ያለ የሚሰራ ፕሮጀክት አለ እስከ ግሸን ቤተ ክርስቲያን ለእሱ ማሰሪያ የተባለ ነው። እንግዲህ አውደ ምረት ላይ ሰብስበው ከወሰዱት ተጨማሪ ዘራፊ ቡድን አዘጋጅተው የዘረፉት። የሚገርምሽ አንዱ በአንዱ ያሳባል፣ አንዱ በአንዱ ያሳባል። ይሄኔ ግሩፕ አይደለም፣ ይሄኔ ግሩፕ አይደለም። እንደነገርኩሽ ነው ከዚህም በፊት አንደኛው ግሩፕ አንደኛውን የሚያዝበትም አይደለም። እና ያ ነው እንግዲህ ስለ ብረት ለበሷ ስላነሳ እውነት ይቺ በማ ነው ስለ ብረቷ ሮኬት ስናነሳ እንግዲህ 107 የምትባላለች እና የመከላከያ እንትን ላይ ፒካፕ ላይ ተጭና የምትወነጨፍ እሷን እንግዲህ አይቶ እሷን ማያቅ መሷን መሳሪያ ማያቅ ካለ በዚህ ይኸው ይደነቃል።
እስኪ እሷን እንያትና እሷን አይቶ ይሄን ነገር ፈጠራ ነው ወይ እውነትም እንኳን የአማራ ህዝብን እንኳን አይደለም ጎጃምን አንድ ቀበሌን በዛ ማዳንማችን መቆጣጠርማችን መልካም የብረት ለበስ ታሪክ ካነሳን ሰሜን ሸዋ ላይ አንድ ጊዜ መኪናዎችን በብረት አልብሰው በዚህ በፌሮ ብረት ማለት ነው ያሩ ብረት ቤት ቢሰራበት እውነት ያለማጋነን ሊፕላስፎር ያቆማል ብረት የፈጀው ብረት ማለት ነው መኪናው ላይ የተጫነበት ብረት ያም ብረት አልብሰው ነገር ግን ጀግና ኢትዮጵያ መከላከያ ሰራዊት በቦታው ሲሄድ ጥለው ነው የጠፉት። ዋናው ልብ ነው፣ አላማ ነው። ለጦርነትሽ የተነሳሽበት ፍትሃዊነት ነው፣ ጦርነትን ለማሸነፍ የምትችይው ማለት ነው። ነገር ግን ዝም ብሎ ህዝቡን እንደው በዚህ እናታለው ዲያስፖራውን በዚህ እንብላው የማለት አጀንዳ የመስጠት ካልሆነ በስተቀረ አሁን የብረት ለበስም አላዳንም ትም አሁን የብረት ተተኳሽም ሲጀምር ከአንድ ከሁለት ጊዜ በላይም መተኮስ አይቻልም። በዛ ጭቃ ትከተል ማታለል አይቻልም፣ ማንንም ማታለል አይቻልም። እና እኔ በዚህ የሚታለልም ካለ የዋህ ነው። እኔ ዲያስፖራውንም አሁን እኔ የምመክረው እንደ ዲያስፖራው ተመልሰን እንመጣበታለን። ምናልባት የተለያዩ ቪዲዮዎች ልከህልናልና እነሱንም እያየን አንዳንድ ሀሳቦች እንድትነግረን ፈልጌ ነው። ግን በጣም የገረመኝ ነገር ይሄ የመቶ ተራሮች ጉዳይ ወደ መቶ ገዳማት መቀየሩን ባነሳህበት ሀሳብ አንድ ሁሌም ደጋግሜ ማነሳው ነገር አለ። እንግዲህ ከህወሓቶች መኮረጅ ምን ያህል የባሰ ወደ ጥፋት እጥፍ ይሆናል ጥፋቱ። ምክንያቱም የመጀመሪያውን ጥፋት አይተናል። ድጋሚ አንተ ጥፋቱን ከኮረጅ እጥፍ ይሆናል ጥፋቱ ብዬ ነው የማምነው። እና ብዙ በሳምንታዊ አጀንዳን የመፍጠር ሀሳብ ብዙ ጊዜ ህወሓቶችን የሳምንት ማቆያ አጀንዳ በመፍጠር ነው የሚታወቁት። እና እንደውም በቅርብ ጊዜ አቶ ዶክተር ደብረ ጽዮንና የጊዜ አስተዳደሩ ፕሬዚዳንት ጌታቸው ረዳ በቄሶች ተሸማግለው የተነሱት ፎቶ ነበረ። እሷ በቅርቡ የመጨረሻ የነበረችው አጀንዳቸው ናት፣ ለሳምንት የእድሜ ማራዘሚያ የሚጠቀሙባት። እና ብዙ ነገሮችን ብለው እዚህ ደረጃ ላይ ደርሰዋል። ፎቶ ይነሳሉ፣ ከሳምንት በኋላ ደግሞ ያው ተመልሰው አልታረቅንም የሚል ሀሳብ ሲያንጸባርቁ ሰምተናል። እና በተመሳሳይ መቶ ተራሮች የት ደረሰ? አሁን የመቶ ተራሮቹ አልተሳካም፣ ወደ መቶ ገዳማት ተቀይረዋል አልከኝ። ጭራሽ ደግሞ አሁን ደግሞ አንድ የጦር መሳሪያን ሰርቶ የአማራን ህዝብ ወይም የጎጃምን ማህበረሰብ ነጻ የማወጣበት መሳሪያ ነው ብሎ እስከ ማሳየት የተደረሰበት ታሪክ፣ ይሄ የየሳምንት አጀንዳ መሆኑን መረዳት ያስፈልጋል ብዬ አስባለሁ ለማህበረሰቡ። በአጠቃላይ ግን እዚህ ስለ ትምህርት ቤት እያየን ነው፣ እንዲሁም የጦር መሳሪያዎች ይታያሉ። እና ይሄ ነገር ምንድን ነው ታሪኩ? ትላንትም ከነበሩት ከፖለቲካና የወታደራዊ ጉዳዩ ተንታኙ ጋዜጠኛ ገበየሁ ጋር የነበረኝን ሀሳብ እየሰማን እያየን ነበርና ዛሬ ግን ተጨማሪ ምስሎች እያየሁ ነው። እና ምንድን ናቸው እነዚህ አንተ የላካቸው? መልካም። ያው እንግዲህ ምስሎቹ እንደሚያሳዩት እንግዲህ በጎንደር አሁን ደግሞ ወደ ጎንደር እንሻገር ማለት የነ ዘመነን ውሸት በራሱ ማውራት እኔ እውነቴን ነው የምነግርሽ፣ በአንደበቴ ስለ እነሱ መናገርም አልፈልግም። በጣም ነው የምጸየፋቸው። ምክንያቱም ምን ያክል ሀገርና ክልልን እየበደሉ አካባቢን እየበደሉ እያጠፉ እንዳለ የሚያውቃቸው አካል ያውቃቸዋል። ትላንትና በኤርትራ በረሃ ይሄ ሰውዬ ይሄ ግለሰብ ምን ሲሰራ እንደነበረ ይታወቃል። ከዛም ከመጣ በኋላ እኔ ነኝ የፋኖ መሪ ብሎ በራሱ ራሱን አውጆ ራሱን አንግሶ ከዚህም በፊት የሰጠው መግለጫ ይታወቃል። በድሮ ቃ የሚል ወሬ በራሳቸው ያስወራሉ። ራሳቸው ጠያቂ፣ ራሳቸው መላሽ ናቸው። ከእንደገና ደግሞ አማራ ተከባሃል፣ ልጠፋ ነው፣ የጥፋት አዋጅ ታውጆብሃል እያሉ ነገር ግን መጥፊያውን የሚዘሩለት ጦርነት ወደ ሰፈሩ ያመጡለት እየነገሩት ጦርነትን ወደ አካባቢ የወሰዱለት ህዝቡ ራሱን ሊመረምር ዲያስፖራው ራሱን ሊመረምር ይገባል። መቼ ነው በአማራ ክልል ላይ ጦርነት የታወጀው? ቀጥል። መልካም። እንግዲህ ክፍለ ሀገር ስለሆንክ ያለሁበት ሁኔታ ግንዛቤ ውስጥ ይግባልኝ እና
ያማራ ህዝብ ችግርና ሰቆቃ ዛሬ ነው የመጣው። 1984 የአርባ ጉጉና የበደነውን ችግር ማያቀጥ ትውልድ ነው አሁን እየተፈጠረ ያለው። በነገራችን ላይ ትላንትና አሁን ነው ሶሻል ሚዲያ በጃል ነበርም፣ ትላንትና በገደል የገቡ ትላንትና ከቤታቸው የተቃጠሉ በኦነግና በወያኔ በሻቢያም ጭምር ምን ያክል ጥቃት እንደደረሰበት ማህበረሰቡ ምን ያክል የጥፋት አጀንዳ እታወጀበት ዛሬ አይደለም ወያኔ ከጫካ ጀምሮ ያወጀቸው አዋጅ እንደሆነ እየታወቀ፣ ነገር ግን አሁን የወያኔን አጀንዳ ይዘው ወያኔ ከአራት ኪሎ በመነቀሏ ምክንያት ልክ አሁን በአማራ ህዝብ ላይ የጥፋት አጀንዳ እንደታወጀበት በማስመሰል ይህንን መጠየቅ የማይችል ትውልድ ስለተፈጠረ መቸነሪ የህዝብ የጥፋት አዋጅ ታወጀበት ብሎ መጠየቅ የማይችል ትውልድ ስለሆነ ብቻ በሶሻል ሚዲያ እየነዱ ጥፋትን እበሩ ድረስ አምጥተውለታል። ጥፋትን ዳርገው ለጥፋት ዳርገውታል፣ ህዝቡ ለእልቂት ዳርገውታል። ትላንትና በጆሮው የሚሰማውን እልቂት ዛሬ ከበሩ አምጥተውለታል። ቀድመውት ያለቅሳሉ፣ አስገድለውት ያለቅሳሉ፣ ገለውት ያለቅሳሉ፣ ዘርፈውት ያለቅሳሉ፣ አዘርፈውት ያለቅሳሉ። ማን ነው ለአማራ ህዝብ የቆመው? እውነታው ምንድን ነው? ይህንን የሚያውቀው ያውቀዋል። 1983-84 በሽግግሩ ጊዜ ኦነግ ምን ያክል በወለጋ በኢልባቡር በተለያዩ አርሲ በተለያየ አካባቢ ምን ያክል ጥፋት እንዳጠፋ ይታወቃል። ይህ ዛሬ አይደለም፣ ትላንት የነበረ ነው። ይህንን የሚታወቅ ሀቅ ነው። ዓለም አቀፍ ማህበረሰብ ያውቀዋል። ዓለም አቀፍ ሰብአዊ መብት ተሟጋቾች ይታወቁታል። በቪዲዮም ጭምር ማስረጃና መረጃ ያለው ጉዳይ ነው። እነ ፕሮፌሰር አስራት ወልደየስ በሰዓቱ በምክንያትም ሲታገሉ ነበር ከወያኔ ጋር። ነገር ግን ይህ አካል ዛሬ ተበዳይና እክ ዛሬ ትኩስ እንደሆነ ጉዳዩ አድርጎ ያቀረበበት ምክንያት ስታዩ ያሳዝናል። ምክንያቱም የወያኔ ልጆች ናቸው፣ የባዕድን ልጆች ናቸው። ባዕድንም የወያኔ አሽከር ነው። እነዚህም ልጆች የባዕድንና የወያኔ ሮል የነበሩ እና እኔ ዘመንን የማያውቀው እና ሀብታሙን የማያውቃቸው ትላንትና ኤርትራ በረሃ ሲሰራ ነገር የነበረውን ጉዳይ የማያውቅ ቢኖር ልክ ነው። ምንጊዜም የሚዲያ ዘማች ነው፣ ሚዲያ ነው ፈረሱ፣ ይጋልባል። በጁንታው ጊዜ የነበረውን እኮ ጦርነት ማስታወስ በቂ ነው። በተለያዩ ግንባሮች ዘመነ ካሴ ዘምቷል። በተለያዩ ግንባሮች ግንባሩ ላይ ያለ ነው። እኛ ነን እንግዲህ አንድ ቀን አራት ግንባር ዩቲዩበሮች አዘምቱታል። በጋሸና ግንባር፣ በመካነ ሰላም ግንባር፣ በካሳጊታ ግንባር፣ በቃ በደሴ ግንባር፣ በሁሉም በቃ ያዘምቱታል። በሸዋ ግንባር ልክ እሱ የአማራን ህዝብ ተወካይና የአማራ ህዝብ ተጠሪ እንደሆነ አስመስሎ ወኪል ማን አደረገ? እንደ እውነቱ ከሄድን ውክልና ያለው አሁን የብልጽግና መንግስት ነው። በአማራ ክልል በክልሉም ላይ ያለው የብልጽግና መንግስት ነው። ይህንን ነገር ግን ወደ ጎን በመተው ትላንትና እኮ መደመርን እኮ ከማንም በላይ እኮ እንትን ሲሉ የነበሩት እነዚህ ልጆች ናቸው። ነገር ግን ስልጣን እንደሚፈልጉት ስላላገኙ፣ እንደሚፈልጉት ጥቅማ ጥቅም ስላላገኙ፣ ይህንን ስርዓቱን እንደፈለጉ መዘወር ስላልቻሉ አፈንግጠዋል። ሲያፈነግጡም በክልሉ ላይ የሰኔ 15ን ማስታወስ ይቻላል። አንዱን ገዳይ አንዱን ተገዳይ አድርገው የሟችና የገዳይና የሟች አጀንዳ ሰጥተው ነው ክልሉን እንዳስቆዝሙ የነበረው። ህዝቡም በዛ ሁኔታ ተቋቁሞ ሲወጣ በኋላም እንደገና የጁንታ ጦርነት መጣ። በዛም በጦርነቱ ውስጥ ያልዘመቱበትን መከል ጀግና ኢትዮጵያ መከላከያ ሰራዊት በገባባቸው ሁሉ እየገቡ እኛ በሰዓቱ እንዲህ ብለን ብንናገርስ አይ ገና ባላለቀ ጦርነት ደግሞ ሞራል መጉዳት ይሆናል እያልን የምናውቀውን እውነት ስለ ኢትዮጵያ ስንል ስለ ሀገር ስንል ብዙውን ነገር አልፈናል። ብዙ ነገር እያሉን እነሱ የወያኔ ተላላኪ ሆነው እኛን እንደ ወያኔ ተላላፊ ሁሉ የቆጠሩበትም አንዳንዴ ዝም ስትይም እንትኑ ስለሚሆን ማለት ነው። እና እኔ ከዚህ ሰውዬ ተስፋ አገኛለሁ የሚል ግለሰብ ካለ ግለሰቡ ትላንትና ሲቀጥፍባቸው የነበሩት ሲሄዳቸው የነበሩትን መንገዶች ማየት በቂ ነው። እኔ ይህን ግለሰብ እንትን ማለት አልፈልግም፣ መናገርም አልፈልግም ከመነሻ እንደተናገርኩት ሌሎችንም ጭምር እንደዛው። ነገር ግን የያዙት የጥፋት አጀንዳ ግን በዝምታ የምታልፈውና በይሉንታ የምታልፈው ልጆቹ ይሉንታ አያውቁም። እንዲተናግረሽ እንደው ካልወጣልሽና እንዲተናግረሽ እውነታውን አፍረጥርተሽ ህዝቡ የሚፈልገውን ሀቅ
ህዝቡ እውነት ለመናገር አሁን የሚፈልገው ሰላም እና ዳቦ ነው። በተደጋጋሚ ነው የምነግርሽ። ህዝቡን እኮ በጣም በድለውታል። ከማህበራዊ ጉዳዮች፣ ከኢኮኖሚያዊ ጉዳዮች ነጥለውታል። ከፖለቲካም ጉዳይ ነጥለውታል። በሀገሩ ላይ ለምሳሌ አሁን የምክክር ኮሚሽን በአማራ ክልል ላይ መካሄድ አልቻለም። ነገር ግን ከጥንት በፊት ጀምሮ በህገ መንግስቱ ላይ ጥያቄ ያለው፣ በተለያዩ አንቀጾች ላይ ጥያቄ ያለው፣ እንደ ብሔርም ተገልያለሁ ተበድያለሁ የሚል ማህበረሰብ ባለበት ውስጥ የምክክር ኮሚሽኑ እንኳ በስርዓት በቦታው መጥቶ የህዝቡን ምንድን ነው የምትፈልጉት ጥያቄን ህጋዊ የሆነው ጥያቄ የምክክር ኮሚሽኑ ስለሆነ የምክክር ኮሚሽን እንኳ ቦታ አግኝቶ እንደሌሎቹ አካባቢ ህዝቡን አመካክሮ አጀንዳ ማስያዝ አልተቻለም። በአንድ በኩል ጥያቄ አለን መደመጥ አልቻልንም ይልሻል። በሌላ በኩል ግን ጥያቄ ምንድን ነው ላዳምጥህ፣ ህገ መንግስትም እስከ መቀየር ላድርስልህ የሚል አጀንዳ የያዘውን የምክክር ኮሚሽን ገለልተኛ ኮሚሽን እንደሆነ ይታወቃል። ነገር ግን ይህንን የምክክር ኮሚሽን ቦታ አግኝቶ ህዝቡን እንዳያማክር እያደረጉን ነው። ይሄ ብቻ አይደለም። በክልሉ እንደምታውቀው የማንነት ጥያቄ ያለባቸው አካባቢዎች አሉ፣ የራያና የወልቃይት አካባቢ። በዚህ አካባቢ ከፌዴሬሽን ምክር ቤት የተላኩ ሰዎች በሰላም ተንቀሳቅሰው የህዝቡን ፍላጎት እንዳያጠኑና ጉዳዩ ልክ ደቡብ ክልል ላይ እንደተካሄደው ሪፈረንደም እንኳ እንዳይካሄድ እንቅፋት የሆነው ይሄ የጸረ ሰላም ኃይል ነው። እውነት ለመናገር ትናንትና የወያኔ ኮሎኔሎችን የወያኔ ሰዎችን የጁንታ ቡድን ከእስር ቤት ለቀው እንደገና መልሰው አጀንዳ ሲፈጥሩልሽ ወልቃይትና ራያ ተወረረ ይሉሻል። ወራሪ ለቆ እንደገና ተወረርኩ የሚልሽ ኃይል ነው ይሄ የነዘመነ ቡድን። እኔ ምናቸውም የማይለኝ አጀንዳቸው የማይለኝ አሁንም ራሱ እኔ እነሱን አጀንዳ ከምናደርግ ይልቅ እነሱም የሚመሩ ቡድን ስለሌለ ያለው ምንድነው መንጋ ነው። መንጋው ደግሞ ለመሰተር የሚያስፈልገው የተጀመረው የኃይል እርምጃው በኃይል እርምጃ፣ በሰላማዊ የሚመጣውን ደግሞ በሰላማዊ የሀገር ሽማግሌዎችና የሃይማኖት አባቶችን ተጠቅሞ ወደ ሰላም እንዲመጡ። አብዛኛውን አሁንም የቅስቀሳ አጀንዳቸው የኋላ ቀር ቅስቀሳ ነው። ምንድን ነው ከአሁን አንድ እኛ ጋር ተገናኝታችኋል፣ እኛ ጋር ከተገናኛችሁ ብትመለሱ ብልጽግናዎች አይመሯችሁም ነው እያሉ የሚቀሰቅሷቸው። ከዚህ በኋላ እንግዲህ ወደ ቤተሰቦቻችሁ መመለስ አትችሉም ነው እየተባሉ ያሉት። ነገር ግን የክልሉ መንግስት አሁንም ከዚህ በፊት ተናግሬያለሁ፣ ዋስትና ይስጥ፣ በይፋ ይናገር በሰላም ለሚመጡ ሰዎች ምንም እንደማይደርስባቸው የሀገር ሽማግሌዎች እና የሃይማኖት አባቶች፣ እናትና አባቶች፣ ወላጆች ላይ ከተሰራ ይሄ ቡድን እርቃኑን ይቀራል። እያለቁ ነው። የላኩልሽ ፎቶዎች አሉ፣ ቪዲዮዎች አሉ። በተለያዩ ጦርነት በተደረገባቸው አካባቢዎች እንደ ቅጠል እየረገፈ ነው ወጣቱ። ይሄ እውነት ለመናገር እንደ ጀብዱም የማታወሪው የሚያሳዝንሽ የሚያሳፍርሽም ምን አይነት አለመደማመጥ እንደመጣ በዚህ ዘመን አላውቅም። ለምን እውነታውን መረዳት እንዳቃታቸው፣ ማን የጸረ ሰላም ኃይል እንደሆነ እየታወቀ፣ ማን ጦርነት ቀስቃሽና ቀዳሽ እንደሆነ እየታወቀ፣ ነገር ግን እኔ ወጣቱም ዝም ብሎ ላልተገባ ዓላማ ለሆኑ ጥቂት ቡድኖችና ግብረ አበሮች ከሚውል ዝም ብሎ በሰላም እጁን ወደ ለመንግስት ሰጥቶ በሰላም የነበረውን ህይወቱን ቢቀጥል ነው እኔ እንትን የምመክረው። እኔ እነ ዘመን አካሄድ እንደሆነ መቶ ተራራ ውጭ ይልሻል። ከዛ በኋላ እሱ ገዳም ለገዳም ነው ሲዞር የሚውለው ይታወቃል። እንዲያም ሲል ደግሞ ወደ ሆነ አካባቢ ሰወር ብሎ ያው እንግዲህ መጠጥና ሴት ነው እንግዲህ የሚመላለስለት ይታወቃል። ጓደኞቹ አውቃሉ፣ የቅርብ ሰዎች አውቃሉ። ለምንድን ነው እውነት ሰውዬ ነው ወይ ነጻ የሚያወጣ አማራን ህዝብ? እውነት የጎጃምን ህዝብ ይጠቅማል ወይ? እውነትስ እዚያው የሜጫን ህዝብ ይጠቅማል ወይ? ህዝቡ እንግዲህ የሚያውቀውን ያውቃል። ማዳበሪያ ከወደብ ሂዶ ቀበሌ የደረሰን እየዘረፉ የማዳበሪያ ፖለቲካ በነገራችን ላይ የመንግስት እጅ አለበት። ምንሽም ከዚህ በፊት ማዳበሪያ የደረሰን ማዳበሪያ እኮ ሆን ተብሎ እንዲዘረፍ እየተደረገ ሆን ተብሎ ማከፋፈል እየተቻለ እንዳይከፋፈል መጋዘን ላይ ተደርጎ እነዚህ ሰዎች ገበሬው መንግስቱ ሲሰጥ ማዳበሪያ ወስዶ ከአሳስና ጥር ነው የሚከፍለው፣ ምርቱን አምርቶ ከሸጠ በኋላ ማለት ነው፣ በዱቤ ነው የሚሰጠው። ነገር ግን እጅ በእጅ ነው እነዚህ የሚሉት። ለዛም ደግሞ ገበሬው ገንዘብ ስለሌለው ቀጥታ የሚገባው
አካባቢው ባለ እነሱ ግብር አበር ባለ ሀብት ነው። ባለ ሀብቱ ከገዛ በኋላ ማዳበሪያውን እንደ ሸቀጥ በፈለገ ዋጋ ይሸጣል። ያለው እውነታ ይሄ ነው። በሸዋም ያለው፣ በወሎም ያለው፣ በጎንደርም ያለው የማዳበሪያ ጉዳይ ለገበሬው የሚጠቅም አጀንዳ ይዘውለት አልሄዱም። ለከተማው ንግዱ እንዳይበላ አድርገውታል። ተማሪው እንዳይማር አድርገውታል። ይህንን ያወጀው ራሱ ዘመነ ነው። ይሄ ነው ወይ የአማራን ህዝብ ተስፋ? በጣም ያሳዝናል። እና በየጊዜው አጀንዳ እየሰጡ በየጊዜው ለህዝቡ የማይጨበጥ ተስፋን እየሰጡ ነገር ግን እውነታው ሲገለጽ ይኸው ሂዶ ሂዶ አንዲት በብረት በጥቁር ብረት የተቀባባች ላይ ላይ የሞርተር ቅንቡላ ቀብተው ነው እንግዲህ ያቀረቡለት። ይሄ ነው እንግዲህ ይሄ ነው የአማራን ህዝብ ነጻ የሚያወጣው። ለምንድን ነው ማንን ነው የሚሸውዱት? ማን ነው የሚሸወደው በዚህ አጀንዳ? አዎ አይ ምናልባት ሁልጊዜ እንደምንለው ምናልባት ይሄ የመኮረጁ ጉዳይ አይደለ ለዚህ ሁሉ ጥፋት የዳረገን። አንደኛ በጣም ያዘንኩት የላካቸው ፎቶዎች እና ቪዲዮዎች ላይ አሁን ለተመልካችን ማሳየት የማንችላቸው በጣም አሳዛኝ የወጣቶቹ ጉዳይ። በትግራይ ጦርነት ወቅት የትግራይ ወጣቶች እንዴት በዚህ ሁኔታ ለጦርነት ገቡ? የወታደራዊ ትጥቅ እንኳን የላቸውም። ጫማቸው ሳይቀር ልብሳቸው ሳይቀር ከነበሩበት አክቹዋሊ ብዙዎቹ ታፍሰው በግዴታ የገቡ ወጣቶች ናቸው ይታወቃል። በዛ መንገድ ገብተው ምን ያህል ወጣት እንዳለቀ ያው ብዙ ጊዜ ደጋግመን ያለው ጉዳይ ነው። እና በተመሳሳይ እንደዛ አይነት ወታደራዊ ትጥቅ እንኳን ያላሟሉ ካለባበስ ጀምሮ ከጫማቸው ጀምሮ ኢቨን መነሻና መዳረሻቸውን እንኳን የማያውቁ ወጣቶች እንደሆኑ እያየው ነበር። እና ምን አይነት ይሄ የጠላትነትን መንፈስ የፈጠሩበት መንገድ ወደዚህ ወደ ተሳሳተ መጨረሻው ሞት ወደሆነ ጉዳይ እየገቡ እንደሆነ ገብቶኛል። ሁላችንም የምንረዳው ነገር ነው። ግን አንድ ነገር አስታወሰኝ። የሆነ ወቅት ላይ ቀደም ሲልም ጀምሬው ነበር፣ ብዙ ጊዜ እንዲህ አይነት እንደነ የአሁን ጦርነቱን ወይም በፋኖ አካባቢ ያለውን አመራሮች ታሪክ ወጣቱን ለማሰለፍ የሚጠቀሙበት መንገድ ትላንት በተለይ ደግሞ ቅድም እንዳልከው በአዴን በነበሩ ጊዜ ወያኔ የሚባል ጠላት ትምህርት ቤት የለህ ያው በአግባቡ እየኖርክ አይደለም፣ የትምህርት ቤት ማሰሪያ ሳይቀር የወያኔ መንግስት የትግሬ መንግስት ዘርፎታል እያሉ ሲሰብኩት ነበረ። ያንን ታግሎ ማድረስ ያለበት ቦታ ላይ ካደረሰ በኋላ ተመልሶ ደግሞ ሌላ ጠላት ፈጥረውበት ነው አሁን ባለው ሁኔታ ወጣቱ ወደ እሳት እየገባ ያለው። እና ምናልባት እስከ መቼ ነው ጠላት እየፈጠሩለት? ጥቂት ሰዎች ህዝብ ላይ ብዙ ነው እንግዲህ ህዝብ መሪዎቹ ጠላት እየፈጠሩለት ወደዚህ እሳት የሚቆሰቆሰው የሚለውን ነገር እንደው ማህበረሰቡ በትላንትናው ሁሌም በምናወራው ብዙ ጠላት እንዳለው ተደርጎ የትግራይ ህዝብ የትግራይ ወጣት ወደዛ እሳት ገብቶ ማለቁን ተናግረን አልነበረም ወይ? ዛሬም ሌላ ጠላት ነገም እነሱ የሚፈጥሩልህን ጠላት ለማጥፋት መች ሲያቆማል ጦርነቱ? በዚህ ልክ እንግዲህ የትም የሚፈጠረው ጠላት እነሱ በፈለጉት መንገድ የሚያስቀምጡት ነው። ነገም ምን አይነት ጠላት እንደሚፈጠር አናቅም። ስለዚህ በዚህ ልክ ጠላቱ መች ነው ለእነሱ ያልቃል ተብሎ የሚታሰበው? እንደው በማለቂያ አበጅተውለታል የጠላትን? ካልሆነ እኮ መቼም የሚቆምም አይደለም ማለት ነው ችግሩ በዚህ ሁኔታ። ና ያ የላካቸው ፎቶዎች በጣም ለህዝብ ማሳየት የማይቻሉትን በጣም በሚያሳዝን ሁኔታ እያየሁት ነበር። ና እንደው የማህበረሰቡ ግንዛቤ በዚህ ልክ ካልሆነ አሁንም ችግሩ ቶሎ የሚፈታ አይመስለኝም። በነገራችን ላይ በሌላም አካባቢ የተለያዩ መረጃዎችን ስታሰባስብ ነበር ወደ ሰሜን ሸዋ አካባቢ እና በተለይ ደግሞ አንድ በሰዎች ጉልበት የምትነሳ አውቶቡስና አንዳንድ የመንገድ የትራንስፖርት ችግር እንዳለ የሚያሳይ ብዙ ችግር እንደተደራረበበት ነው የሚያሳየው ህዝቡና ስለዛ አካባቢ ስለ መንገዱ በተለይ ደግሞ ከዚህም በፊት በጀት ነበረው እና ተበልቷል ያልነው በጀት ጉዳይ ትራንስፖርት ችግር ላይ እንደፈጠረ እያየን ነው። ሁኔታዎቹ በጣም ያሳዝናሉ። እና እስቲ ስለ እሱ እዛ የነበረህን ነገር ንገረን፣ በሰሜን ሸዋ አካባቢ የነበረውን ጉዳይ። እንግዲህ የጽንፈኛ ቡድን አንደኛ በጣም እንትን ካለው አንዱ ይሄ ፕሮፓጋንዳቸው እንትን መረዳት እንደሚቻለው ያልበሰለ እንጭጭ በቃ ዝም ብሎ
ማንንም እንኳን ማጣለል እንዳለባቸው የሚገባቸው ሁሉ አይመስለኝም። እና አንዱ ራሱ ትልቁ እንትን ይሄ መሰረታዊ ያቋርጣሉ የሆነ አካባቢ ለምሳሌ አሁን ያ ለምሳሌ ማንሳት ይፈልኩት መንዝን ነው። የሰሜን ሸዋ እንግዲህ መንዝ እንደሚታወቀው አምስት ወረዳዎች አሉ እና ከነዚህ አምስት ወረዳዎች ከደብረ ሲና ጀምሮ ነው እንግዲህ መገንጠያው። ከደብረ ሲና እስከ መንዝ ድረስ ያለው 118 ኪሎ ሜትር ከዚህ በፊት በተለያዩ መንግስታት ይጠየቅ ነበር። በተለይ ከአጼ አባይ ኃይለ ሥላሴ ዘመነ መንግስት ፊታውራሪ ደብረ ሕይወት ወልደ ሐዋርያት የሚባሉ ግለሰብ የመጀመሪያውን ለመንዝ ምድር የመኪና ወፍጮ ይባላል በሰዓቱ የመኪና ወፍጮና ዘመናዊነትን እንደውም ከ22 የሥራ ወዳድ የሆኑ ግራጆችን ይሸገባው የሚል አራዳ ከሚል መጽሐፍ ላይ ራሱ አንዱ እዛ ላይ ማንበብ ይቻላል። ከዛ ላይ የተወሰደች ናት ይችንም ብለው እና ይሄ ማህበረሰብ የዘመናዊነት ጥያቄ ካነሳ የቆየ ማህበረሰብ ነው። ነገር ግን ከደርግ ጊዜ ጀምሮ በኢህአዴግም ይጠየቅ እለታይ በሆነ በፒስታ መንገድ ጫርታር ያደርጉለታል። ክረምት ሲመጣ ደግሞ ይቋረጣል። የረባ እንኳ ድልድይ ያልተሰራለት የረባ መኪና ያልነበረው ነው። ነገር ግን ከለውጡ መንግስት በኋላ ያው ጥያቄው በህዝብ ተነሳ፣ ከህዝብ የነበረም ነበር። ከዛም በኋላ በተለያየ ጥረት መሰረት ድንጋይ ተጣለ። 2011 ዓ.ም ጥቅምት ላይ መሰረት ድንጋይ ተጣለ። ከዛ ፕሮጀክቱ በጀት ተይዞለት ቅሬታም ቀርቦበት በክልሉ ማን ነው በዛ በዞኑ መንግስት ኮሚኒኬሽንም ሁሉ የሚዲያ ሽፋን አግኝቶ በ2015 ወደ ስራ ተገባ። በ2015 ወደ ስራ እንደገባ በነገራችን ላይ ስራውን የወሰደው የኢትዮጵያ መከላከያ ሰራዊት መንገድ ስራዎች ነው። እና በመከላከያ መንገድ ስራ ፕሮጀክት እንደ እየተከናወነለት እያለ በአካባቢው የጽንፈኛው እንቅስቃሴ ተነሳ። ሲነሳ ያው በሰዓቱ የልማት ጉዳዮች ተስተጓጎለ ብሎ ቅሬታ ሲቀር አየለም አልተስተጓጎለም፣ ይኸው ማሽነሪዎችንም እኛ እያንቀሳቀስናቸው ነው፣ የህዝብ ልጆች ነን የሚል ፕሮፓጋንዳ ከሰሩ በኋላ ከዛች ቪዲዮ በኋላ ምንድን ነው ያደረጉት? መኪናውንም የፊኖዎቹን የግል የራሳቸው መንቀሳቀሻ ያደረጉት፣ ሬሽንም የዘረፉትንም አንዳንድ ነገሮችን ማንቀሳቀሻ ያደረጉት፣ ከእንደገና ነዳጁንም በአካባቢ የነበረውን ነዳጅ ተጠራቅሞ የነበረ ለመንገድ ስራ የተጠራቀመ ነዳጅ ነበረ፣ ሙሉ በሙሉ እሱን ሽጠው ተጠቀሙበት። እንግዲህ በዛ አካባቢ በስንት ዓመት የተጀመረን መንገድ ፕሮጀክት እንዲህ አይነት ፕሮፓጋንዳ ካወሩ እና ከተናገሩ በኋላ በማግስቱ የሰሩት ምንድን ነው? ስራውን ሙሉ በሙሉ እንዲያቆም ነው የተደረገው ድርጅቱ። ያው እንግዲህ የሚሰሩት ሲቪል ስለነበሩ ራሳቸውንም ያው መከላከል ስለማይችሉ ከቦታው ለቀው ለመውጣት ተገደዋል። መንገዱ እንግዲህ ያን አውቶቡሱን የምታዩት የመንዝ ጌራ ምድር መንገድ ነው። እንግዲህ አውቶቡሶች በእንዲህ ሁኔታ አንዳንዴም ደግሞ አውቶቡሶችና አንዳንድ የመጡ አውስቪዎችና ከከተማ የመጡ መኪናዎች ሲሰምጡ ያ የወሰዱትን ሲኖ እየጎተቱ ያወጡና ልክ እነሱ ለዛ አካል እንደደረሱለት ደረስንልህ አይነት የዋህ ፖለቲካ ለመስራት ይፈልጋሉ። ለአካባቢው ሰላም ሰጥተውት መንገዱ ፕሮጀክቱ ቢጠናቀቅ እንግዲህ በጀት የተያዘለት ነው በፌዴራል መንግስት ያን የ118 ኪሎ ሜትር ኮንክሪት አስፓልት ቢጠናቀቅ እነሱም መኪና ለመጎተት አይቸገሩም ነበረ። ማህበረሰቡም ለአሁን ላለበት የትራንስፖርት እንግልት ዝናብ በመጣ ቁጥር ያው እንግዲህ እንደሚታወቀው የፒስታ መንገድ በፀሐው አቧራ በዝናብ ጊዜ ደግሞ ጭቃ ነው የሚያስቸግረው። እንዲህ አይነት በቃ የልማት እንቅፋት ሆነው የትምህርት እንቅፋት እንግዲህ ትምህርት በዛ አካባቢ ተቋርጧል። እንደውም አንዳንድ ልጆች አገኛቸዋለሁ እና እንደው እስኪ ለምንድን ነው ትምህርት እስኪ ያቋረጣችሁት አልኳቸው። አይ የትምህርት ማቋረጥ ነው ትክክል ነን፣ እኛ መንግስት ስንሆን ነው ትምህርት የምናስጀምረው። እንዴት አልኳቸው። ትምህርት ጥራቱ ችግር አለብን። እንግዲህ አስቡት በዛን ዘመን በነገነት ዘውዴ ዘመን የተማረ ሰው አሁን እንግዲህ በፕሮፌሰር ብርሃኑ ነጋን ዘመን የተለያዩ ፖሊሲዎች ተቀይረው እንደውም ተማሪው ያልተለመደውን የመውደቅ ትምህርት ጥራት ማለት በነገራችን ላይ ከክፍል
ወደ ክፍል ስትዛወር እውቀት በቂ እውቀት ሸምቶ ካልተዛወረ አልተዛወረም ይባላል፣ ከተዛወረ ተዛውሯል ይባላል። በለፊት በነበረ በነገነ ዘውዴ በነበረ ዘና የትምህርት ፖሊሲ ግን አንድ እስከ አራት መጣል አይቻልም፣ ከአምስት እስከ ስድስት ደግሞ ውጤት ተኮር ለመምሩ ስላለ አሁንም መጣል አይቻልም። እየተደገፈ ድጎማም ይባላል እየተደገፈ ስምንት ወደ ዘጠኝ አልፋል። ዘጠነኛ ክፍል ሲደርስ እንደገና ኤቢሲዲ እና ሀሁ የሚቆጥርበት የትምህርት ካሪክለም የነበረበት እንደሆነ እንግዲህ ያዋጁን በጆሮ ነው። ሌላው ስምንተኛ ክፍል አጠናቀቀ 1996 በቅርጭት ጊዜ በተቃውሞ ምክንያት ቀረ እንጂ ስምንት አጠናቀቀ የሚባል የተማረ አርሶ አደር ብሎ ጠቅላይ ሚኒስተሩ የተማረ አርሶ አደር ብሎ መለስ ጊዜ ባወጀው ምክንያት አማራ ክልል ስምንት አጠናቀቀም ተጀምሮ ነበር 1996። እንግዲህ ካላወቁ ብዬ ነው። የትምህርት ጥራትን እናስጠብቃለን እኛ መንግስት ስንሆን። እሺ እነሱ መንግስት የሚሆኑት መቼ ነው? እኔ የጠየኳቸው እኑ ነው እንደው ለተመልካቻችን ላውራና የእነሱ መቼ ነው የትምህርት ፖሊሲ የሚቀይሩት? መጀመሪያ ማወቅ ያለባቸው እንደው ተቆጣጠሩ እንኳን ስንል ምሳሌ ያዘውንን ክልል ነው። ባለው የሀገሪቱ ህግ ደግሞ ክልሎች የራሳቸውን በአፍ መፍቻ ቋንቋ የማስተማር ስልጣን እንጂ እንደ ካሪክለም የሚቀረጸው ከፌዴራሉ የትምህርት ሚኒስቴር ነው። እንግዲህ ከፌዴራል ትምህርት ሚኒስቴር ያልመጣውን ካሪክለም በክልሉ ትምህርት ቢሮ መቀየር ይቻላል? አላቅም። እንግዲህ ከተቻለ እኔ እስከማውቀው ግን በአፍ መፍቻ ቋንቋ የማስተማር መብት ነው ያለው ክልሉ። ያ እሱ ነው። እነሱ ስልጣን ሲይዙ እስከሚይዙስ ለምንድን ነው ተማሪው የማይማረው? መማር ያለበት አካል እድሜው እኮ ይጨምራል። እድሜ እየጨመረ እድሜ እያደገ ነው የሚሄደው። በልጅነት መማር ያለበትን ነገር ሳይማር ገና እኛ ስልጣን እንይዛለን። ስልጣን ስንይዝ ትምህርት የምናስጀምረው ማለትስ ምን የሚሉት ፈሊጥ ነው? ይህንን እኔ የሚያግዟቸው ለእነዚህ ደናቁርቶች የሚደግፏቸው ሰዎች እንደው እንዲጠይቋቸው ነው። ለምን ትምህርት አስቆማችሁ ብለው እስኪ ጠይቋቸው። እስኪ ምንድን ነው ምክንያታችሁ ብለው ይጠይቋቸው። ለእኔ የመለሱልኝ መልሰዋል። በቃ እኛ መንግስቱ ስንሆን የትምህርት ጥራቱ ችግር ስላለበት የትምህርት ጥራቱን እኛንን የምንቆጣጠረው አይጀመርም የሚል ነው እንግዲህ ያሉ። እንግዲህ ትልቅ የሚባሉት እዚያ ሸዋ አካባቢ ትልቅ ስንሽ ለነሱ ማለት ነው ትልቅ የሚባሉት አመራሮች ጋር ነው የተነጋገርኩትም። እና የትምህርት ጥራት እስካልተጀመረ ድረስ አይጀመርም ማለት ማን ነው? እኛ እስካልገዛነ እኛ ወደ ስልጣን እስካልመጣን ድረስ አይቻልም። ነገርኳቸው። ኧረ ተው ወያኔም እንኳን ራሱ በጫካ ያለች ያው እንደነገሩ ያስተምራሉ። ኢሂዱኖችም እንደዛው የትጥቅ ትግል ያደረጉ ታሪኮችን አንብቡ እስኪ። ትምህርት እኮ በየቦታው አይከለክሉም፣ ያስተምሩ ነበር ቢችሉ በራሳቸው፣ አለበለዚያ ደግሞ የመንግስት መምህራን እየገቡ እንግዲህ የመሰረተ ልማትን ማን ነው የመሰረተ ትምህርትን ሁኔታ ታውቂዋለሽ። ደርግ መሰረተ ትምህርት ከገጠር ድረስ ገብቶ ያስተምር ነበር። እነዛ መሰረተ ትምህርት የሚያስተምሩ ሰዎች እንቅፋት አይገጥማቸውም አይደለም፣ ነገር ግን እንዳያስተምሩ አልተከለከሉም። ማለት እንግዲህ ያ ታጣቂ ቡድን በሆነ ነገር ከጠረጠረ የሆነ ነገር ሊያደርግ ይችላል፣ የኢሰፓ ተላላኪ ናቸው ምናምን ምናምን ብሎ ካሰበ። ነገር ግን እኔ እኮ ይደምሰስ ለዮርዳኖስ ሁሉም በቃ አይቻልም። በቃ እንደውም ባለኝ መረጃ በአንዳንድ ከተሞችም በአንዳንድ የገጠር አካባቢዎችም እንግዲህ ትምህርት የተጀመረው መከላከያው ባለበት አካባቢ ነው እና እነዚያ አካባቢዎች ላይ አፈና እያካሄዱ እንደሚወስዱ ነው። መምህራን ይወስዳሉ፣ ብር ተደራድረው ይቀበላሉ፣ እንደገና ይለቋቸዋል። መምህራኑ ምን በወጣው ነው ይሄን ያክልስ የሚሰቃዩ? መምህራኑ እኮ ደመወዙ አልቀረበትም፣ ደመወዙ አሁንም ይከፈለዋል። ለደመወዙ ብሎ አይደለም፣ በቃ ትውልድን ለመቅረጽ ያው የመምህር እንግዲህ ሻማ ነው ይባላል፣ እየቀለጠ ለሌላው ብርሃን የሚሆን ሁሉም የመምህራን ውጤት ነው። እንግዲህ ደህናም ከሆነ የደህና መምህር፣ ክፉም ከሆነ ክፉ ነው። አንዳንዴ ክፋትን ከመምህርነትም ባልወስደው በህይወቱ መልካም ነገር ባለመማሩ ነው። አሁን እኚህ ልጆች እያስተማሩ ያሉት ምንድን ነው? እነሱም እኮ እንደ መምህር ናቸው። ክፋትን ነው። ክፋትን ሲያስተምሩ የእነዚህ ልጆች ምንድን ነው የሚሆኑት? የባብ ልጅ ምንድን ነው የሚሆነው? እና ይሄ ነው እንደው ትምህርቱን ካነሳ ነው ወደ ጎንደር ልውሰድሽ እና በዚ አያይዤ
ትምህርትን ካነሳን ብዬ ነው። በሰሞኑን እንግዲህ በአማራ ክልል እንደ ክልል የታጣቂ ቡድን በሚንቀሳቀስበት አካባቢ ትምህርት አይቻልም። እንዲሁም ደግሞ ታጣቂው መንገድ አሁን አንዳንዴ ግልጽ እንዲሆን ለሌሎቹ አማራ ክልል በጣም በርካታ የገጠር ማን ነው ወረዳዎች አሉ፣ የገጠር ቀበሌዎች አሉ። የገጠር ትምህርት ቤቶች ናቸው አብዛኛውን አማራ ክልል ያሉት። አብዛኛው ከተማ ላይ ትምህርት አለ ግንዛቤ ያክል ማለት ነው። ነገር ግን በገጠር ቀበሌዎች በጣም ሪሞት ኤሪያ ስለሆነ ትምህርት ቢጀመር ታጣቂዎቹ የሉም። ትምህርት ቢጀመር ግን ታጣቂዎቹ ይህን ነገር ለማደናቀፍ መሄዳቸው አይቀርም። ምክንያቱም ትምህርትን፣ ልማትን፣ የተለያዩ ማህበራዊ ነገሮችን እያስተጓጎሉ ስላሉ ማለት ነው። እነዚህ አካባቢዎች ላይ ማስተማር ስለማይቻል እንጂ እንደው አንዳንዴ ከተማው ብቻ ነው እንደ መንግስት ያለው አይነት ነገር እንዳይያዝም። ምክንያቱም በጣም የገጠር ቀበሌ እንግዲህ ለማያውቀው ሰው 10 ኪሎ ሜትር ሄደሽ አንድ የገጠር ቀበሌ ትምህርት ቤት ነው የምታገኙ። በጣም በብዙ ማይል ይራራቃል፣ በብዙ ኪሎ ሜትር ማለት ነው። እና የእነዛን ኮንትሮል ማድረግ ስለማይቻልም ነው በዚህ አጋጣሚ ግንዛቤ እንዲያዝ። እና በሰሜን ጎንደር በአይምባ ከተማ የተማሪዎች ትምህርት ጀምረዋል። የአንደኛ ደረጃ እና የሁለተኛ ደረጃ ተማሪዎች ትምህርት ጀምረዋል። በአንደኛ ደረጃ ትምህርት ወንድ 87 ሴት 98 በድምሩ 185 እንደገና በሃይ ስኩል ወንድ 98 ሴት 121 ከ9 እስከ 12ኛ ክፍል ትምህርት መስጀመር ተችሏል። ይሄ ሆነው ለግና ኢትዮጵያ መከላከያ ሰራዊት በአካባቢው ስላለና ሙሉ በሙሉ ቢጀመር ችግር እንደሌለና ዋስትናን ፈርቶ ነው ተማሪዎች መመዝገብና ተማሪዎች እንዲገቡ የተደረገው ማለት ነው፣ ጥሪ የተደረገው። እና በዚህም ተማሪዎቹ በመጀመሩ በጣም ደስተኛ የሆኑበት፣ ወላጆች ደስተኛ የሆኑበት ነገር ነው ያለው። እና በጣም በቃ መከላከያችን ምን ያክል በአማራ ክልል ላይ ለትምህርት እና ለተለያዩ ልማቶች ትላንትም የአማራ ክልል ርዕሰ መስተዳደር ለሪፐብሊካን ኮማንዶ የሰሜን ሸዋ አካባቢ የተደረገን የስንዴና የገብስ ልማትን ሲያሳዩ ይህ ልማት የመጣው በጀግና ኢትዮጵያ መከላከያ ሰራዊት ነው፣ የአካባቢው ጸረ ሰላም ቡድን በአካባቢው እንደ ልብ መንቀሳቀስ በማይቻልባቸው እንዲህ አይነት ልማት ማየት አልተቻለም፣ ይህ ልማት የመጣው በመከላከያችን ነው ብለዋል። እኔም የምደግመው እሱን ነው። ምክንያቱም አሁን አብዛኛውን የመንግስት ሲስተሞች እና የመንግስት ይሄ አገልግሎት በቃ ባንክም የተለያዩ ነገሮች ያሉት መከላከያው ባለባቸው አካባቢዎች ነው። ህዝቡም ራሱ ትራንስፖርት እያገኘ ያለው በዛ ነው። እንደውም አንድ ቲክቶክ ላይ አይቼ ጎንደር አካባቢ አህያዎች የጭነት አህያ ታውቂያለሽ፣ የገጠር ሰው በአህያ ነው ጭነቱን የሚያስገባው ወደ ከተማ። ይህ ከገጠር ወደ ከተማ በእንግዲህ በአውስዚም በባጃጅም በተለያየ ነገር ነው የሚያመጡት ወደ አሁን ግን እነሱ ሙሉ በሙሉ ስለቆሙ ያው ባጃጅም እንደምታውቂው የዚሁ የጽንፈኛ ቡድን ማመላለሻ ሆኗል። ያው እንግዲህ በሰላምም የሚሰሩ እንዳሉ ሆኖ በሰላም የሚንቀሳቀሱ እንዳሉ ሆኖ ባጃጅን ቤተሰቦቻቸውን የሚያስተዳድሩበት እንዳሉ ሆነው ነገር ግን ለኩይ ዓላማ የሚጠቀሙ ሰዎች ስላሉ አንዳንድ አካባቢዎች ትጋት በሆነበት አካባቢዎች እንዲሁ እንትን ያሉበት ሌላው የቦት ሹፌሮች እንዳይንቀሳቀሱ በመደረጉ ነዳጅም በመቋረጡም አንዳንድ ቦታ ላይ ባጃጅም ራሱ ይቆመበት እና ጎንደር አካባቢ የአህያ ትራንስፖርት የበዛበት ሁኔታ ታይቶ ቲክቶክ ላይ እንደ አጃይብ አይነት ነገር ሲያሳዩ እንደው ስላልተቀረጸ እንጂ በአማራ ክልል በአብዛኛው አካባቢ አሁን ወደ ድሮ ወደ ጥንቱ መልሰውታል። እንግዲህ ለውጡ ይሄማው ከሆነ በእርግጥ ቴዲ ምን መሰለ የተሰጣቸው ዓላማ የኢትዮጵያን ሕዝብ ወደኋላ መመለስ ስለሆነ የተቀበሉት አጀንዳ እሱን ማድረግ ስለሆነ እሱ ባያደርጉ ነበር የሚገርመን። ምክንያቱም አድርሱ የተባሉትን ነው እያደረሱ ያሉት። ለማንኛውም አንድ የመጨረሻ ማጠቃለያ ስጠኝ ቅድም ስላቋረጥኩ። ብዙ ጊዜ እንዲህ አይነት እንቅስቃሴዎች በዲያስፖራው ሁሉንም ማለታችን አይደለም፣ በዲያስፖራው ስለሚረዳ ስለሚታገዝ ነው አንዳንዴ የልብ ልብ የሚሰማቸው ጥፋተኛ የሚበዛበት አንዱ ምክንያት ና እንደው ይህንን ሁሉ ነግረህናል። ትምህርት ቤት በጣም በሚያሳዝን ሁኔታ
ተማሪዎች ያሉበትን ሁኔታ መንገድ ያለበትን ሁኔታ በአጠቃላይ የከተማው እንቅስቃሴ ሳይቀር ወደኋላ የተመለሰበት ነገር ነው የሆነው እና እንግዲህ ሌላ ክልል ያላንሰራራ የትግራይ ክልል ይዘን ተጨማሪ ሌላ ደግሞ የአማራ ክልል ላይ እንዲህ አይነት ጥፋት የሚያደርሱትን መደገፍ የእውነት ከልብ የመነጨ ኢትዮጵያዊነትንና ይሄ የአማራን ሕዝብ ነጻ ማውጣትን ያመላክታል ወይ? ምንድን ነው መሆን ያለበት? አሁን የነገርካቸውን ታሪኮች እንግዲህ ከዚህ በላይ ምንድን ነው? አንዳንድ ጊዜ በዚህ ልክ የነገርናቸውን መረጃዎች ይዘው ህዝቡን ለአንዴም ለመጨረሻም ጊዜም ከዚህ ከገባበት መከራ ለማውጣት የእነሱን ድርሻ እንዴት ነው መወጣት ያለባቸው? መቋጨት ያለብን ታሪክ አለ እንዴ? እኛም እኮ ሁልጊዜ እዛ ስላለው ጦርነትና እዛ ስላለው ጥፋት የህዝቡን መከራ ሁሌ ማውራት እኮ እኛም ውስጥ ገብቶ ነው እኮ ህመሙ መልሰን ለሚመለከተው አካል ማድረስ አለብን እያልን እየጮህ ያለ ነው እና እንደው የእውነት ለህዝቡ የሚያስብ ከሆነ ከዚህ በላይ መንገር ያለብን ታሪክ ያለ አይመስለኝም። እና እንደው የማጠቃለያ ሀሳብህን አጠር አድርገህ ስለ ዲያስፖራው ብትነግረን ደስ ይለኛል። መልካም። ያው እንግዲህ አቤ፣ ያው አማራ ክልል እንግዲህ እኔ አሁን ለመናገር እኔ በተራ ነው ወይ ማለት እንግዲህ የኢትዮጵያ ስቃይ በተራ ነው ወይ? እንግዲህ በሰሜኑ ጦርነት በትግራዩ ባየሽው ነገር አዝነናል። ያን አዝነን አልጨረስንም። እውነት ለመናገር አንዳንዴ ጦርነት የሚያስደስተው ካለ እኔ የአይምሮን ጤነኝነት ይጠይቅ። እኔ ጦርነት ከጦርነትም ትርፍ ይገኛል ከጦርነትም ደስታ ይገኛል ብዬ የማምን ሰው አይደለሁም። ጦርነት በፍጹም አያስፈልግም። ለአንድ ሀገር አውዳሚ ነው፣ አክሳሪ ነው። በተለይ ትግራይ ክልል ያየ ነው። ያው እንግዲህ እንደምታውቀው የትግራይ የክልሉ መንግስት ነው በፌዴራል መንግስቱ ላይ ያመፀው። ከዛም በኋላ እንግዲህ ህብረተሰቡን ለማስተባበር ቅርብም ስለሆነ እንደገና እንደ እውነትም የመረጠውም ፓርቲም ስለነበር በሰዓቱ ለማንቀሳቀስም ቀላል ሆኗል። የአማራ ክልሉ ግን ይሄ ጽንፈኛ ቡድን እኔ ነኝ ወኪል ብሎ ነው እኔ ነኝ ወኪልህ፣ እኔ ነኝ የምጮህልህ፣ ከእኔ በላይ ጮህ የለም፣ ከእኔ በላይ ተቆርቋሪ የለም፣ ማንንም እንዳሰቡ እኔ ብቻ። አሁን ወደ ምን መጡ? አይተሽ ከሆነ ዓለም አቀፍ ኢንተርናሽናል ላይ እንትን ብለዋል። እነ እስክንድርም ሰጥቷል፣ የጎጃም የህዝብ ግንኙነት እሱ ልቀጥል። ያው እንግዲህ የጎጃሙ የጽንፈኛ ቡድን መሪ የህዝብ ግንኙነት ኃላፊ አስረስ ማሪ ዳምጤ ያው የተለያዩ የውጭ ሚዲያዎች በቅርቡ መግለጫ ሰጥተዋል። እሱም እስክንድርም ሰጥተዋል። እስክንድር እንደራደራለን ሲል አስረስም እንደራደራለን የሚል ይዘት ኑሮት ከዚህ በፊት በነገራችን ላይ አንድ በጎ ነገር ነው እዚህ ማወቅ የቻልኩት መረዳት የቻልኩት አንደራደርም ማለት አይቻልም። እንኳን እነሱ ህዋት ተደራድሯል፣ ተደራድረዋል። አንደራደርም አይቻልም። በትግል ውስጥ እንግዲህ ገብተሽ ጦርነት አንስተሽ የሰፈር እንኳ ጸብ ሽምግልና አለው፣ ድርድር አለው፣ ንግግር አለው። ድርድር ማለት ንግግር ነው። በነገራችን ላይ በንግግር ልትግባቢ ትችያለሽ፣ ላትግባቢ ትችያለሽ። ቅድመ ሁኔታሽን ልቀበልሽ እችላለሁ፣ ላልቀበልሽ እችላለሁ። ነገር ግን አልደራደርም ብሎ መዝጋት ይሄ ፍጹም ድንቁርና ነው። ከድንቁርናቸው የመነጨ ከዚህ በፊት ከነበራቸው አቋም መሻሻል አሳይተዋል። ያው እውነት ውግዘቱም የተለያየም ነገሩ ላይ ትምህርት ሳያገኙበት የቀሩ አይመስለኝም። እንደራደራለን ብለዋል። ግን እናፈረስ የተናገሩት ምንድን ነው? የክልሉ መንግስት ፌዴራሉ ካስረክበን መጀመሪያ ማወቅ ያለባቸው እንግዲህ የህግ ሰውዬ የህግ አካል ተብሏል። የፌዴራል መንግስቶች በክልል መንግስት በህገ መንግስቱ ጣልቃ መግባት አይችልም። ሊሆን የሚችለው የክልሉ መንግስት ነው። የክልሉ መንግስት ደግሞ የብልጽግና የአማራ ብልጽግና ነው እየመራ ያለው አሁን ክልሉን። የአማራ ብልጽግና ክልሉን አስረክባለሁ ወይ ይችላል ወይ? እንግዲህ ከሚነጋገሩት ከአቶ አረጋ ከበደ ጋር ነው እንጂ ከዶክተር አብይ አህመድ ጋር የሚነጋገሩበት ነገርም የለም፣ የሚያደርሳቸውም ነገር የለም። አንደኛ ጉዳዩን ምን አድርገውታል? ወደ ክልል አውርደው ወደ ክልል ላይ መጀመሪያ ሲነሱ ወለጋ፣ አዲስ አበባ ዙሪያ አዲስ አበባ ገቡን ተባልን ነበር መቀስቀሻቸው። አሁን ደግሞ የክልሉን ስልጣን ሙሉ በሙሉ ከሰጣችሁ የሚል አጀንዳ ይዞ መጥተዋል። የክልሉን ስልጣን ሙሉ በሙሉ ከሰጣችሁ አየሹ፣ የክልሉን ስልጣን ከሰጣችሁ እኒህ ሰዎች ለስልጣን ነው ማለት ነው ሲታገሉ የነበረው እስካሁን ጫካ ሲሄዱ የነበረው። ታዲያ ስልጣን ከሆነ ትላንትና ገና በጠዋቱ ምንም ህዝብ ሳያልቅ ምንም ነገር ሳይመጣ የምንፈልገው እኛ ስልጣን ነው
በቃ አንደራደርም ምናምን ምናምን ሳይሆን መሽኮርመም ሲላል ነበር። ሳይሽኮርመሙ እኛ ምን ፈልገው ክልሉን ማስተዳደር ነው። የክልሉ የአማራ ብልጽግና ስልጣን ያስረክበን እኛ ከዛ በኋላ ከፌደራል መንግስቱ ጋር እንነጋገራለን ብለው መጀመሪያ ጦርነታቸውን ማድረግ የነበረባቸው በግልጽ መናገር የነበረባቸው ከክልሉ መንግስት ጋር ነበር። ነገር ግን አጀንዳ ስላልተሰጣቸውና እንደገና ደግሞ የሚመሯቸው አካሎች ያንን በሉ ሲሏቸው ስለነበረ እኛ ከማንም ጋር እንደራደርም ድርድር የለንም ገዥዎች ነን አባቶችን ቤተ መንግስት እንገባለን እኛ የአባቶቻችን ልጆች እንትን ፉከራ ሽለላ ነበር። ዝም ብሎ አጉል ባዶ ፉከራ ማለት ነው። ይሄ ነው የነበረው። አሁን ወደዚህ ወደ ድርድር መምጣታቸው በራሱ ወደ ሀሳቡ ማምጣታቸው በጥሩ ነው፣ በሚበረታታ ነገር ነው። ነገር ግን የአማራ ብልጽግና ክልሉን አስረክቤ ለቃለሁ እንግዲህ አቶ ረጋ ይጨነቁበት። ዞሮ ዞሮ ግን ይሄ ቡድን ሄዶ ሄዶ ለስልጣን እንትን እንደሚል እንደሚታገል አሳውቋል። ይሄ አንድ ጅማሮ ነው፣ ደስ የሚል ነው፣ ጥሩ ነው። ሌላው እንግዲህ ዲያስፖራው ሚዲያ ያው እንግዲህ ዲያስፖራው ሚዲያ ለዩቲዩብ ሽያጭ ሲባል ያልሆነ ርዕስ ይሰጣል፣ ያልሆነ አፈታሪክ ይነገራል፣ ያልተፈጠረ ወደቀ ሲባል ተሰበረ፣ የማይገናኝ ታሪክ ተቆጣጠር ነው አይደለም አማራ ክልል ነው እነ ለመናገር ኢትዮጵያን ተቆጣጥረው እንደሚሉት ምስራቅ አፍሪካ ወይ ኬንያ ወይ ሶማሌ ወይ ሞቃዲሾ ደርሷል። ተቆጣጠር ነው ብዛቱ ማለት ነው። ይሄ የዲያስፖራ ሚዲያ ልጆቹን እውር ድንብር እንዲሄዱ እንዲታወሩ እንደገና ለፌዴራል መንግስቱ የሰጡት ግምገማ እንዲያንሳርጓቸዋል። ሚዲያዎቹ ያንን ስለሆነ የሚፈልጉት ግብአት ስለሆነ የሚፈልጉት ከእንደገና ልጆቹንም በመጠቀም ማለት ነው እንዲዋሹ ጭምር የውሸታቸው ተባባሪ እንዲሆኑ ጭምር አድርገዋቸዋል። በህልም ዓለም አኑረዋቸዋል። የማያገኙትን ተስፋ ያጡ የማያገኙትን ስልጣን በነገራችን ላይ እስክንድር ምን እንደሚላቸው ታውቂያለሽ? 4 ኪሎ እንገባለን፣ ከአባታችን ቤተ መንግስት እንገባለን፣ የእኔ ጠባቂዎች እገሌ እገሌ ነህ በቃ ተብለው አሁን እሱን የሚጠብቁት ቤተ መንግስት ሲገባ እንደ እስክንድር ሲገባ ማለት ነው ቤተ መንግስት የሚነዱት ቤት ነው የሚታያቸው። የእሱ ጋርድ ሆነው ዙሪያ ጥበቃ ሲያደርጉለት የተለያየ ነገር በቃ በሆነ ህልም ዓለም ውስጥ ከቷቸዋል። ታውቂያለሽ? እና በሆነ ምናብ ውስጥ ነው ያሉት ልጆቹ ማለት ነው። ለማይጨበጥ ህልም ለማይያዝ ያኛው በዛ በኩል በጎጃም እነግሳለሁ ይልሻል፣ በዚህ በኩል ደግሞ በሸዋ ያለው እስክንድር ቀኔንኛ 4 ኪሎ በአባታችን ቤተ መንግስት በምኒልክ ቤተ መንግስት የምንገባው እኛ ነን፣ የኔ ጠባቂዎች ገሌገሌ ናችሁ፣ ቤት የምንነዳው አንተ ነህ፣ እናንተ እንዲህ አይነት እንትን ድርጅት የምታልክ ወያኔ ስታይል በቃ ልክ በቁምጣ ገብተው 4 ኪሎ ልክ እንዳደረጉት ማለት ነው። ልክ የወያኔ ስታይል በቃ አሁን እንትን የሚነግሯቸው የማይጨበጥ የማይዳሰስ በቃ በህልም አለም በትሸት አለም እውነተኛው መሬት እንዳይረግጥ እና የዲያስፖራው የሚዲያ ፈረስ የሚዲያ መጋለል በቃ ያልጨበጡትን ድል እንደጨበጡ፣ ያላዩትን ሀገር እንዳዩ፣ ያልያዙትን ሀገር እንደያዙ በየቀኑ ተቆጣጠር ነው በቃ ዘገባቸውም ይሄ ነው፣ ሁሉ ነገር ይሄ ነው። እዛው ላይ መግለጫው ላይ አዳምጠሽ ከሆነ ምንድን ነው የሚለው ልጁ በቃ ለእናንተ አላማ ማስፈጸም የግድ የውሸት ፕሮፓጋንዳችሁ የውሸት አላማችሁ ለገንዘብ መሰብሰቢያቸው ሲባል እኛን ያልተገባ ባነውባቸውን። በነገራችን ላይ አሁንም ሌላው አካል እንዲባንባቸው ነው አሉ። ኡጋንዳ ተቀምጠው ዲስኩር እየደሰኮሩ ያሉ ልጆች አሉ። ቀጠናውን የብጥብጥ ቀጠና የተወለዱበትን አካባቢ እስኪረግማቸው ድረስ እውነት ለመናገር እስኪረግማቸው ድረስ በጣም በቃ በዚህ ለሰሜን ወሎ አካባቢ ባለው እንቅስቃሴ እንዲህ አይነት ሰዎች ናቸው ወይ እንዲባል ድረስ በጣም በቃ እንትን እያሉ ያሉ ልጆች አሉ። ውጭ ገና ከመንግስት ጋር ራሳቸው ተጣሉ። ጠባችን የከረረና ትክክል ነው ለማለት በየቀኑ መንግስትን ሲረግሙና ሲሰድቡ የሚውሉ ልጆች ከእንደገና እዚህ ያሉ ልጆችን በቃ በፊት ጀግና ኢትዮጵያ መከላከያ ሰራዊት እያሉ መግለጫ ሲሰጡ የነበሩ በሰሜኑ ጦርነት ተሳታፊ የነበሩ ነገር ግን ባንኬ ቅልብስ ብለው የግዲሽ የግለሰብ ሰራዊት አድርገው ትላንትና ደጋፊያችን ሬሽን ሰጫችን ሎጂስቲካችን ሲሉት የነበረውን ጀግናዊ ኢትዮጵያ መከላከያ ሰራዊት ዛሬ ፋሽስቱ እያሉ እንዲሳደቡ እንዲረግሙ
ያደረጓቸው የበዶላር እነሱ ጥቂት ግለሰቦች በተጠቀሙት ብቻ ጥቂት ፍርፋሪ ስለተጣለላቸው ብቻ ከጀግና ኢትዮጵያ መከላከያ ሰራዊት ያጣሏቸዋል። ግን አሁን ዲያስፖራውም በቃ በስማችን አትነግድ፣ የእናንተ ብር ይቅርብን፣ ከዚህ በኋላ እኛ የምንፈልገውን ነገር ከእናንተ ምንም የምንፈልገው የምንፈልገውን በራሳችን እናስተላልፋለን እንዳሉት ሁሉ ነገም ይህ አካል እየነቃባቸው ሲሄድ እየባነነ ሲሄድ በቃ ዲያስፖራውም በቃ እንዳሉት መከላከያው በቃ ከዚህ በኋላ እኛ ትናንትና የሞተልን የቆሰለልን የደማልን ትናንት እናንተ በዲያስፖራ እንዳዚህ መላክ የሀገር ተላላኪዎች ታውረን እንጂ ጀግና የኢትዮጵያ መከላከያ ሰራዊት ነው ለእኛ የሞተልን ብሎ ከመከላከያ ጎን እንደሚሰለፉ ልጆቹ አሁን የጀመሩት መንገድ ማሳያ ነው። እውነት ለመናገር ማለት ነው አንዳንዴ ለአንዱ መምቻ የሚያመጡት ለአንዱ መሳሪያ ይሆናል። እና እዚህ ጋር እኔ መታወቅ አለበት እንግዲህ ዲያስፖራ ሚዲያ የምንላቸው አካላት ትናንትና የለውጡ ደጋፊ የነበሩ ከጀግና ኢትዮጵያ መከላከያ ሰራዊት ጋር በሰሜኑ ጦር አብረውን የነበሩ በቅርበት የብዙ ማቃቸው ጓደኞቻችን የምንላቸው ልጆች ናቸው። አንዳንዴ በምን ክፍሎች በምን በብርሃን ክፍሎች ተለውጠው መከላከያውን ለማውገዝ እና መከላከያውን ለመውቀስ እንደደረሱ ምንድን ነው ምክንያታችሁ በአንዴ እንዲህ አይነት ለውጥ ያመጣችሁ ተብሎ እንኳ ቢጠየቁ ይሄ ነው ምክንያታችን የማይሉ ናቸውና ታጠብቅ ቴዲ ስራና ስንት ሲጠፋ ነው ተመልካቾች እንዲያውቁት የምፈልገው ስንት ሲጠፋ ነው እነዚህ አካሎች በቅቷቸው እንዲህ በቃ ነው የሚሉት። አሁን እርስ በርስ እየተወጋገዙ ነው። እያደረግን ያለው ነገር ጥፋት ነው፣ ፕሮፓጋንዳው ጥፋት ነው፣ ያልተሰራውን ነው ተሰራ ያለው እያሉ ነው። ልጆቹም ያልሰራ ነውን ነው ሰርተዋል እያላችሁ እያስተላለፋችሁ ያላችሁት ብለው እየወቀሱ ነው። ግን ምን ያክል ጥፋት ሲደርስ ነው አሁኑ አይነት የአቋም ለውጥ እንዲመጣው? እና ለምንድን ነው እልቂቱ ሳይስፋፋ እልቂቱ ሳይከፋ ትናንትና እኛ ስንል ነበር ይሄ ቡድን ይሄ አጥፊ ቡድን ነው፣ ይሄ ዲያስፖራ ሆን ብሎ የገቢ ማሰባሰቢያ እያደረጉ ነው፣ በህዝቡ ስም ይምላሉ፣ በህዝቡ ስም ይገዘታሉ፣ ህዝቡ ላይ ውድመት ያውጃሉ፣ ድንቁርናን ያውጃሉ፣ ገንዘብ ያገኛሉ። ነገር ግን ገንዘቡን ለሚመለከተው አካል ሳይሆን ጥቂት የተደራጁ ማፊያ ቡድኖች ናቸው የሚጠቀሙት ስንል የነበረውን ነው ማረጋገጫ የሰጡን። እና በዚህ አጋጣሚ ሚዲያዎቹን በቃ እውነታቸውን ነው እነሱ የሚያወሩት እኮ ያሳለፉትን ያለፈባቸውን ነገር ነው እየተነጋገሩ ያሉት። ግምገማም ነው እንደ ግምገማ ካየን በቃ በርቱ ነው የምንለው። ምክንያቱም አወቁ፣ ያወቁትን እንዲህ ሲያሳውቁ ደግሞ ህዝቡ አሀ ለካ በቃ ተደናግሮም የገባው አካል ይመለሳል። ሌላው የመንግስት አካል እኔ እንግዲህ የመንግስት አካል ይህንን ነገር እንትን ብሎ ሚዲያዎቹን የሚፈጥሩት የውሸት እንትን ምላሽ ይሰጥ። እንደው በዚሁ በመጨረሻ እንደው መናገር የምፈልገው ቢቢሲን አስመልክቶ ሰሞኑን መግለጫ ወጥቶ ማነው እንትን አውጥቶ ነበር፣ ዜና ወጥቶ ነበር ቢቢሲ የአማርኛ። ያው እንደምታውቂ ሚዲያዎች ከፌዴራል ማስታወቂያ ቢሮ ያው እንትን አግኝተው ነው ከኮሚኒኬሽን ቢሮ እንትን አግኝተው ፈቃድ አግኝተው ነው የሚንቀሳቀሱት። በተለይ የውጭ ሚዲያዎች እነ ዶቼ ቬለ እነ ቢቢሲ በቃ ውጭ አልጀዚራ ሁሉ የሚንቀሳቀሱ ኢትዮጵያ ውስጥ ፈቃድ አግኝተው ያልሆነ ዜና ሲነገር ለምንድን ነው እኔ እና አቶ ለገሰ እኔ ለገሰ ትሉ ምን የሰሩ ግራ የሚገባኝ። ምክንያቱም ቢቢሲን ያክል ዓለም አቀፍ ሚዲያ ነው፣ ነገር ግን የዘገበው ውሸት ነው። ውሸት ነው የተዘገበው፣ የተነገረው ነገር ውሸት ነው። እኛ እኮ ይሄን ያክል የምንለፋው እኮ ለህዝባችን ያወቅነውን ያክል ለማሳወቅ የመረጃ እንደ ውሃ ስለሚጠማ በዚህ ዘመን መረጃ ለማድረስ ያክል ነው። እንዴት ነው አንድ ዓለም አቀፍ ሚዲያ በዚህ ልክ የጥፋት አዋጅን ሲያውጅ? ምክንያቱም የድሮን ጥቃት ተደረገ የሚለው ዘገባው ላይ አይተሽው ከሆነ በመንግስት በሚቆጣጠራቸው አካባቢዎች ነው ተደረገ እያለ ያለው ጥቃቱ። አንደኛ መንግስት በያዛቸው አካባቢዎች አይደለም ጥቃቱ የድሮን ጥቃቱ የተደረገው። ከእንደገና ትምህርት ቤቶችንማ ራሳቸው አውጀው ትምህርት ከልክለው ራሳቸው የጦር ካምፕ አረጓቸው ካለ ቆይተን የለም። ለምንድን ነው የመንግስት ኮሚኒኬሽን የክልሉም ኮሚኒኬሽን ይህን ነገር ማውገዝ ያልቻሉት? ለምንድን ነው በቦታው ላይ ስምሪት አድርገው
ወይም በሁሉም ወረዳዎች ኮሙኒኬሽን አላቸው። በነገራችን ላይ የኮሙኒኬሽን ጽፈት ቤቱ የክልሉ ኮሙኒኬሽን ቢሮ የዞን አለው። ዞኑ ወረዳዎች አሉት። በሁሉም ወረዳዎች ኮሙኒኬሽን አለ። በሁሉም ከተማ አስተዳደሮች ኮሙኒኬሽን አለ። የራሳቸው ገጽ አለ። ፌስቡካቸው ተከታይ አለው የለውም? አሁን ምንድነው የኮሙኒኬሽን ሚኒስትሩ እዚህ ጋር መግለጫ እንደቀልድ ማየት የለባቸውም። ምክንያቱም የታወጀው የጥፋት አዋጅ ነው። ሰሞኑ ሲያደርጉት የነበረው የኤክስ ዘመቻ አለ እና አንዱ ዘመቻቸው በድሮን ሲቪሎች ተጠቆ ነው። ይህንን ለማጠናከሪያ ማንሰጣቸው ማረጋገጫ ቢቢሲ የሚባል ሚዲያ ነው። ቢቢሲ ደግሞ ከስፍራው አገኘሁት ያለው ዘገባ አንደኛ አካባቢውን የመንግስት አካላት አልተቆጣጠሩም፣ ይሄ እየታወቀ ከእንደገና ቢቢሲ ያሉት የጋዜጠኞች ራሱ ተቋሙ ተጠርቶ መጠየቅ አለበት። ይህን ከምን አንግል ዘገባችሁት? እንዴት ዘገባችሁት? ለዚህ ማብራሪያ እፈልጋለሁ። ወይም ደግሞ ጥፋትም ከሆነ ይህንን ቢቢሲ እንዲህ አጥፍቷል፣ እንዲህ የዘገበው ስህተት ነው፣ በእንዲህ እንዲታረም ብሎ ወይም ራሱ እንዲያርም ሚዲያው መደረግ አለበት። አለበለዚያ ደግሞ ጽህፈት ቤቱ ስሩ በዚህ ጉዳይ ላይ ማብራሪያ መስጠት አለባቸው። ምክንያቱም እያንዳንዱ ጥፋቶች እያንዳንዱ ነገሮች ሚዲያ ስለሆነ ለእነዚህ ልጆች ዋናው ፈረሷው ሚዲያ ነው። የተቆራረጠ ስለሆነ እርግጠኛ ነኝ ያለህበት አካባቢ ያው ችግር ሊኖርበት ይችላል። የስልክ መስመሩ የስንብት ቃልህን አሰማንና የዛሬን እዚህ እንቋጭ። መልካም ሻ ያው እንግዲህ የሀቅና ሳቅ ቤተሰቦች እጅግ አድርገን እናመሰግናለን። ያው እኛም እንግዲህ ያለንን ሰሞኑን በአዲስ መልክ እንጀምራለን። በቀጥታ በቪዲዮ የምንገባበትም ሁኔታ ይፈጠራል። እንዲሁም የተለያዩ ልዩ ዝግጅቶችም እንደምናቀርብ ቃል እየገባን ስላዳመጣችሁን እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልኝ። አመሰግናለሁ። መልካም ጊዜ ይሁንልህ። እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ የነበረን የሀቅና ሳቅ ሚዲያ ፕሮግራማችን ከስፍራው ቴዲ አያሌው ያደረሰን ይመስል ነበረ። በእርግጠኝነት በርከት ያሉ ሀሳቦችን አጋርተናቸዋል ብለን እናምናለን። ምክንያቱም እዛው ስፍራው ላይ ሆኖ ያየውን ያጠናውን ቃለ መጠይቅም አድርጎ ያሰባሰበውን ከስፍራው ሀቀኛ መረጃዎችን ነው ወደ እናንተ ያደረስ ነው እና ከቀረበው ፕሮግራም የሚጠቅማችሁን መርጣችሁ ግብአት ታደርጉታላችሁ ብለን እናስባለን። ምናልባት ደግሞ እኛ ሁልጊዜም ለሰላም ነው የምንሰራው እና ለሰላም ስንተጋ አብራችሁን ለሰላም እንደምትተጉ እርግጠኞች ነን። ይህንን መረጃ ወደሚመለከታቸው ወደ ሌሎችም የህብረተሰብ ክፍሎች እንድታዳረሱት በዚ አጋጣሚ መልእክታችን እናደርሳለን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ምናልባት መግቢያ ላይ የተናገርኩት የትንታግ ወለዶ ትግራይ የሰላማዊ ትግል ተምሳሌትነታቸውን የሚያንጸባርቁ በሚቀጥለው ሳምንት ደግሞ ወጣቶቹን ይዤ ቀርባለሁ። አዳዲስ ሀሳቦች ታገኙበታላችሁ ብዬ ተስፋ አደርጋለሁ። ለዛሬ የነበረን ግን እዚሁ እንቋጫለን። መልካም ሳምንት ይሆንላችሁ። እነሆ የምስራች 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም ፎርምወርክ የሚገነቡት አፓርትመንቶቻችን በካሬ በ78000 ብር እየሸጥ እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ ቴራስ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ 1፣ ባለ 2፣ ባለ 3፣ ባለ 4 እንዲሁም የንግድ ሱቆችን በአመቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። የቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለሳይት ጉብኝት በ0935777763 ወይንም በ0935888874 ይደውሉ። ዲኤምሲ ሪል ስቴት።